ኦርጋናይዜሽኑ ቴክኖሎጂው and discipline ሶስቱ ባንዴ መቀየር ማለት ዲዛስተር ነው። ሰላም ሁላችሁንም thank you for joining እንግዲህ ዛሬ መኮንን ከኛ ጋር አለ ከየሱን ደግሞ የቴክኖሎጂ ጆርኒ እንሰማለን። በድጋሚ በጣም አመሰግናለሁ ሁላችሁንም ጆይን ስላደረጋችሁን። መኮንን ደግሞ ከኔ ቀድሞ ራሱ ሩሙን ከፍቶ ተዘጋጅቶ በመምጣቱ በጣም እጅግ አድርጌ አመሰግናለሁ። መኮንን እስቲ ስለ ራስህ መኮንን ማን ነው? ምን አይነት በምን አይነት መንገድ ነው እድገትህ የነበረው? የት ነው የተወለድከው? እና ደግሞ የመጀመሪያው ደሞዝህን እንዴት እንዳገኘ ብትነግረን። በጣም አመሰግናለሁ። መጀመሪያ ወደዛ ከመሄዴ በፊት እድሉን ስለሰጠኝ በጣም አመሰግናለሁ። በሁለተኛ ደረጃ አማርኛ ቋንቋ ችግር ካለ በሌላ ቋንቋ መናገር እችላለሁ። በእንግሊዝኛ እንግሊዝኛ እችላለሁ መሰለኝ ትንሽ ትግረኛ መሞክራለሁ፣ አረብኛ መሞክራለሁ፣ ኦሮሞኛ ብዙ ጥረት አድርጌ አልቻልኩም። ግን በተለያዩ ቋንቋዎች ጣል አደርጋለሁ አስፈላጊ ከሆነ። ኖርማሊ የሾዋችን አማርኛ መሆን ይችላል፣ ሚክስ አፕ ማድረግ ይችላል። ባስፈለገ ጊዜ የፈለከውን ነገር በፈለከው ቋንቋ መናገር ይችላል። በጣም ደስ ይለኛል። በአገራችን ቋንቋ ራሱ መናገሩ ለስኬታማነት ትልቅ አስተዋጽኦ ያደርጋል ብዬ አምናለሁ። ለምን አንድ ጽንሰ ሐሳብ መጀመሪያ አንድ ሰው በቋንቋው በልምዱ በባህሉ ሲረዳው ለመተግበር ያመቸዋል። ስለዚህ ብዙ ጊዜ እናገራለሁ፣ ጽፋለሁ። በቋንቋችን መናገር ጥሩ ነው። አጋጣሚውን ተጠቅሜ ለመናገር በሁለተኛ ደረጃ በጣም አመሰግናለሁ። በተለይ አዲሱ ትውልድ በብዙ በተለያየ ደረጃ ስናየው ተስፋ የሚያስቆርጥ ይመስላል። ሆኖም ግን እንደዚህ አይነት ነገሮች ሪሊ በጣም ተስፋ የሚሰጡ የሚያበረታቱ ጉዳዮች ናቸው። ማህበረሰባችን ባለበት ችግርና የኢኮኖሚ ሁኔታዎች የተነሳ ብዙ ጊዜ የሚያተኩረው አጭር ጊዜያዊ በሆኑ ጉዳዮች ላይ ነው። ከዛ ግን ትንሽ ወጣ ብለን አንዳንድ ጊዜ በረጅሙ የምናይበት እድል እንደዚህ ማግኘታችን ጥሩ ነው። እንደዚህ ማዘጋጀት አንተ ጥሩ ነው። በጣም አመሰግናለሁ። ጊዜህን ገንዘብህን እየወሰድክ እንደዚህ ነገር ማዘጋጀት፣ ሌሎቹም ደግሞ በእንደዚህ አይነት ነገር ፍላጎት ኖሯቸው አንገብጋቢ ከሆነው ሁሉ ጊዜያችን ከሚወስደው ስነልቦናችን ከሚስበው ጉዳይ ወጣ ብሎ እንደዚህ አይነት ጉዳይ ላይ አትኩረው መተው ለማዳመጥ ጊዜያቸውን ስለሰው በጣም አመሰግናለሁ። ይሄንን ካልኩኝ ይበቃል መሰለኝ። ሌላ ማለት የምፈልገው ምንድነው ለምንድነው እኔ አሁን እዚህ ቦታ ላይ የመጣሁት? እኔ ሳስበው ሁለት መሰረታዊ ፍላጎቶች አሉ። አንደኛው ምንድነው ያለኝን ዕውቀት፣ የሄድኩበትን መንገድ፣ ያጋጠሙኝን መሰናክሎች፣ የሰራኋቸውን ስህተቶች በማካፈል ለሚቀጥለው ትውልድ ኢትዮጵያዊም ሆነ አፍሪካዊም ሆነ ጥቁር አሜሪካዊም ሆነ በዚህ ባለሁበት አካባቢ በብዛት ስለሌሉ እነኚህን ነገሮች በማካፈል እድላቸውን እንዲሞክሩና ከገቡም በኋላ ስኬታማ እንዲሆኑ አስተዋጽኦ ማድረግ አለብኝ ብዬ ስለማምን ነው። በሁለተኛ ደረጃ ለኔ ለራሴ ደስታ ይሰጣኛል። ያው እንግዲህ በተወሰነ ደረጃ መቼም የሰው ልጅ በተለያየ የህይወት ምዕራፎች ነው የሚያልፈው። ያው ኑሮ ምኑ ከተሳካ ከበላ ከተጣ ልጆች ካሳደክ በኋላ መቼም ያው ምንድነው ማደርገው በቀረው ህይወቴ ብዬ ምናምን ሳስብ እንደዚህ አይነት ነገሮችን ሳደርግ አስተዋጽኦ ሳደርግ ደስታ ይሰጠኛል እና በእንደዚህ አይነት ሁለት መሰረታዊ ጉዳዮች ላይ ነው ማረገው። ስለዚህ ለእናንተም ለማህበረሰቡም የማደርገው ለኔም ደስታ የሚሰጠኝ ለኔም የማደርገው ነገር ስለሆነ ነው ማደርገው። አሁን ወደ ጠየቀኝ ጥያቄ ልመለስና እኔ ተወልጄ ያደግኩት በጎንደር ከተማ ነው። To be more specific, as a matter of fact, ከጎንደር የተወሰነ ኪሎ ሜትር ደቡብ የምትገኝ ደራ አንበሳሜ የምትባል ትንሽ
መንደር ውስጥ ነው የተወለድኩት እዛም የተወለድኩበት ዋናው ምክንያት አባቴ ከሰሜን ደባርቅ ይሄ ሰሜን ፓርክ ምናምን የሚባለው አካባቢ ጃናሞራ ደረስጌ ማርያም እንግዲህ ታሪክ ትንሽ የምታውቁ ሰዎች ካላችሁ አፄ ቴዎድሮስ የነገሱበት ቤተክርስቲያን ነው ደረስጌ ማርያም ማለት እዛ አካባቢ የተወለደ ነው ከብት ጠባቂ ነበረ እና በ16 አመቱ ይመስለኛል ጎልማሳ ከሆነ በኋላ ትምህርት ቤት ይገባና ምንም አልቻለው ፖሊስነት ይቀጠራል ፖሊስ ተቀጥሮ እዚች ደራ አንበሳሜ የምትባል ደቡብ ጎንደር አካባቢ ያለች ሰፈር ተመድቦ ይሄዳል እዛ ሲሄድ እዛ ሰፈር እናቴን ያያል እናቴን ባላገር ነበረች ያገባታል ትንሽ እንደቆዩ እኔ ወለዳለሁ ከዛ እንደተወለድኩ ድሮ በዚህ በኦጋዴን አካባቢ ችግር ስለነበረ ወታደሮች ወደዛ አካባቢ ፖሊሶች ይላኩ ነበር እና አባቴ ወደዛ ይላካል ችግሩ በዛ ወደዛ ሲላክ ሴት ይዞ መሄድ አይቻልም ነበር እና እናቴን እና እኔን ጎንደር ከተማ አምጥቶ ዘመዶቻችን ያሉትን ፈልጎ ዛትቶን እሱ ወደ ኦጋዴን ሄደ እና በተወሰነ ሁኔታ እንግዲህ እኔ ያኔ አንድ አመት የምናምን አመት ልጅ ነበርኩ anyway አባቴ እዛ ሆኖ እየኖረ እናቴን ይፈታና እናቴን ብቻዋን ታሳድገኛለች ጎንደር ከተማ ውስጥ እዛ ያው ዘመዶቻችን እዛ የነበሩት ትንሽ ተማሩ ምን ያሉ ንግድ ምናምን የነበራቸው ሰዎች ስለነበሩ ለእናቴ ትንሽ ስራ ይሰጧታል እንደዛ ሆኖ ነው ያደኩት እንግዲህ አባቴን ለመጀመሪያ ጊዜ ያየሁት 11 አመቴ ላይ ሆነ ይመስለኛል እና ያው ጎንደር አካባቢ ተማሩ ብዙ ችግሮች አለፉ ዝርዝሩ ምንም እዚህ ጠቃሚ አይደለም ለመጀመሪያ ጊዜ ማስታውሰው ከጎንደር ከተማ የወጣሁት አክስቴን ባህር ዳር ለመጠየቅ ሄጄ ነበር ትዝ ይለኛል አንድ በጋ ላይ አንድ ሳመር ላይ እንጂ ከዛ በተረፈ ከጎንደር ወጥቼ አላውቅም እዛው ጎንደር ነው ተወልጄ ያደግኩት እዛው ነው ጎንደር የተማርኩት ሁለተኛ ደረጃ ትምህርቴን የጨረስኩት እዛው ነው ልዕል ትምህርት ቤት የሚባል ትምህርት ቤት ነበር አንደኛ ደረጃ ትምህርት ቤት ነበር የተማርኩት ያው የዛን አካባቢ የትምህርት ቤት ሁኔታ ታውቁታላችሁ ቤተ መጻሕፍትም አልነበረውም በሚገርም ደረጃ አሁን ነው ከቅርብ ጊዜ ከ6 ወር ከአንድ አመት በፊት እኔ ሄጄ ላይብራሪ ሰራሁት ለዛ ለኤሌመንተሪ ስኩሉ ከዛ ጎልማሳ ያለው በነበሩ ችግሮች ምናምን ሁኔታዎች ወደ ሱዳን ከሁለት ጓደኞቼ ጋር ሄድን እኔና ሁለት ጓደኞቼ ሌሊት እየተጓዝን ቀን እየተኛን ከዛ በኋላ ደግሞ ቀን እየተጓዝን ሱዳን ገባን ለመጀመሪያ ጊዜ ከጎንደር የወጣሁት እንግዲህ ከባህር ዳሩ በስተቀር ወደ ሱዳን ስገባ ነው ከዛ ስደተኛ ካምፕ ገባሁ ከዛ ሱዳን ለ4 አመት ያህል ብዙ የተለያዩ አይነት ስራዎች ስሰራ ቆየሁ ከዛ አንድ የሀገሬ ልጅ ተዋወቅኩ እዚህ አሜሪካን አካባቢ ዘመዶች የነበሯት እነሱ ወደ አሜሪካ ሲወስዷት አግብታ ይዛኝ መጣች ከዚህ ከመጣሁ በኋላ ቋንቋው ምንም በጣም ችግር ስለነበረብኝ ምንንም ሀገሩንም ምንንም ስለማላውቀው ያው መኪና መንዳት ምናምን ትምህርት ቤት መሄድ ምናምን መንግስት ስለሚረዳ እዚህ ተማርኩኝ መኪና መንዳት ተምሬ ታክሲ ሾፌር ሆንኩኝ ከዛ ያንን ያደረኩ ቋንቋ ለማር ብዬ የእንግሊዝኛ ቋንቋ በሁለተኛ ደረጃ የሚያስተምር አዲስ ለመጡ ሰዎች የሚያስተምር ትምህርት ቤት ገብቼ መማር ጀመርኩ ከዛ ትምህርቱን ወደድኩትና ቀጥዬ ወደ ዩኒቨርሲቲ ኦፍ ዋሽንግተን ኢን ሲያትል አለዚህ እዛ አሁን እንኳን ሜካኒካል ኢንጂነሪንግ ተማርኩ አሁን የኢንጂነሪንግ ዲፓርትመንቱ አድቫይዘሪ ቦርድ ነኝ በሚገርም ደረጃ እና እዛ ተምሬ ግራጁዌት አደረኩ እና ጠቅለል ባለ መልኩ አስተዳደጌ እና አመጣጤ ይሄን ይመስላል ብዙ ነገሮች አሉ ምናልባት በኋላ ጠለቅ ያልን እንገባበታለን በዚህ ሂደት ላይ ያጋጠሙኝ ነገሮች
ለመናገር አንዳንዶቹ በጣም ስሜታዊ ያረጉኛል ትላንት የሆኑ በሚመስል ደረጃ ዋናው ነገር ያው እንግዲህ በኋላ ብዙን ስለምጠይቀኝ በገባበት ይሻላል መጀመሪያ ስራ ያገኘሁት አንደርሰን ኮንሰልቲንግ የሚባል ካምፓኒ ነው አሁን አክሴንቸር ኮንሰልቲንግ ይባላል እና የመጀመሪያ ደሞዜ 28000 የአሜሪካ ዶላር ነበር ግን እንዴት እንዳገኘሁት ምን አይነት ሁኔታዎች ሰራ እንደነበረ ዘርዝረው ካልከኝ ዘርዝረው ደስ ይለኛል እሺ ከዛ በፊት ምናልባት ስለ መጀመሪያ ደግሞ ስጠይቅህ እና ቀደም ደግሞ ስለ ራስህ ስትነግረን ሱዳን ውስጥ ብዙ ስራዎችን እንደሰራ አንዳንድ ስራዎችን እንደሰራ ነግረህ ነበርና I don't want to go in depth እዛ ላይ ግን earn ያረክበት ገንዘብ earn ያረክበትን ማንኛውም ነገር not like salary ብቻ ሳይሆን even የሆነ ትንሽ ፕሮጀክቶችም ሰርተ ትንሽም ቢሆን እሱን ለማለት ነበርና ሱዳን ውስጥ maybe mention ማድረግ የምትፈልገው የመጀመሪያው ስራ ማድረግ የምትችለው ካለ because that's where it begins አይደል ራስህን ስኪልህን እንትን ያረክበት የሸጥክበት ማለት ነውና absolutely እንግዲህ ያው እንዳልኩት ሱዳን ስገባ ምናልባት እንግዲህ በነገራችን ላይ ሱዳን የገባሁት በልደቴ ቀን ነበር ልደቴንም ያወቅኩት አባቴ ፖሊስ ስለነበረ ልጅ ሲወልድ የወለደበትን ቀን አስመዝግቦት ነበር ለምን ያን ጊዜ በልጅ በወለዱ ቁጥር 2 ብር ነው 1 ብር ተጨማሪ ሰጣቸው ነበር ለልጅ ማሳደጊያ እና ሐምሌ 5 የሐምሌ አቦ በ1956 በኢትዮጵያ አቆጣጠር በፈረንጆች 64 ነው የተወለድኩት አሁን 57 ዓመቴ ነው እና አሜሪካ ነገር 33 ዓመት ኖር ያለው ስለዚህ ሱዳን ስገባ ሱዳን 4 ዓመት በስደተኛ ኖር ያለው 37 ማለት ነው እንግዲህ barely 20 years 19 ምናምን ነበርኩ ማለት ነው ሱዳን ስገባ እንግዲህ ያው ሱዳን የገባሁበት ታሪክ ደግሞ ራሱ ረጅም ታሪክ ነው ግን እዛ እንደገባው ስደተኛ ካምፑ እንደገባን በ1984 ነው ይሄ በ76 በኢትዮጵያ ማለት ነው አይደል በጣም ብዙ ረሃብ ችግር ምናምን የነበረበት ጊዜ ነው ታስታውስ በዛ ጊዜ ደግሞ የፈላሻዎቹ ወደ እስራኤል የሚሄዱበት ጊዜ ነበር እና ብዙዎቹ እነኚህ ፈላሻዎች ከጎንደር ነው የመጡት እንደምታውቁ ቤተ እስራኤሎቹ በነገራችን ላይ አሁንም ከነሱ ጋር ግንኙነት ያደረኩ በቴክኖሎጂው አካባቢ እስራኤል አካባቢ አንዳንድ ድል እንዲያገኙ ማረጋው ነገር አለ እንዴት ፉል ሰርክል ነው ላይፍ እና እነሱም እዛ ነበሩ እኛም እዛ ገብተን በጣም ብዙ ሰው ይሞት ነበር ከኢትዮጵያ ሞት ርቀን የወጣ ነው ከሞት አምልጠን ብዙ ግድያ ስለነበረ እዛም ገብተን ብዙ ሞት ነበር ሆኖም ግን በሚገርም ደረጃ አንድ አቶ ተሻገር አምሮ የሚባሉ የናቴ ዘመድ ሰውዬ ነበሩ በዛ ጊዜ የነበረ ደርግን የሚቃወም አንድ ድርጅት ነበረ ኢዲዩ የሚባል የዛን አስተባባሪ ምናምን ስለነበሩ ዛ ካምፕ የመጡ ተዋጊም ሰው ምናምን ለመውሰድ እንደዚህ ያረጉ ነበርና እንደዛ ሲያረጉ ሲጠይቁን የጎንደር ሰው ስለሆኑ ሲጠይቁ ስለናቴ ተነግራችሁ ስማችን ሲነግሩን ዘመዳማቾች ነን አንተማ ዘመዴ ነህ እና በለቤቴ ልውሰድህ ብለው ቤታቸው ወሰዱኝ ከካምፑ አስወጥተው ጋበዙኝና ስናወራ ትምህርት ትችላለህ ወይ ሂሳብ ትችላለህ ወይ ምናምን ሲሉኝ አዎ እንደዚህ ስላቸው እንግዲህ የዚህ የድርጅቱ የገንዘብ ሂሳብ ነበር ለብዙ አመት ያልተሰራ እስቲ እሱም መደመር መቀነስ ስራ አለኝና ገንዘብ ከፍለሃለሁ አለኝና ከካምፑ ይወሰዱኝ መጀመሪያ ያንን ሰራ ነበር ያንን ሰርቼ ትንሽ ገንዘብ ሰጥተውኝ እሳቸው ገዳሪፍ የሚባል ከተማ ገዳሪፍ ይባላል በሱዳን ያለች ሌላ ከስደተኛ ካምፑ አምራኩባ ይባላል ከዛ ወደ ገዳሪፍ ከተማ ሊሄዱ ሲሉ ባኮ ይወሰዱኝ ከዚህ ቦታ ያውጡኝ ስላቸው ወረቀት ከሌለህ መሄድ አይቻልም ግን በደብቄ ይዤ ልሄድ ሞክራለሁ ከተያስክ ግን የራስ ጉዳይ ነው ምናምን አሉኝና
ወደዛ ሲሄዱ በመኪናቸው ደብቀው ይዘውኝ ሄዱ ገዳሪፍ ልንገባ ስንል ፖሊሶቹ አገኙኝ አወረዱኝ እና ትንሽ ጠያየቁኝ ያው የነበረችኝ እንሳቸው ሰውዬ የሰጡኝ ብር ነበረች እሷን ሙስና ሰጥቼ ለፖሊሶቹ ለቀቁኝና በግሬ ከመኪናው ካቆመኝ ከኬላው በግሬ ገዳሪፍ ከተማው ድረስ ወደ 4 ሰዓት ነው ምናምን እየሮጥኩ ደረስኩ እዛ እንደደረስኩ እሳቸው ደግነቱ ይመጣል ብለው ይጠብቁኝ ነበር አገኙኝ ወስደው ኢትዮጵያውያኖች የሚሰባሰቡበት ሻይ የሚጠጡበት ምናምን ቦታ ነበር እዛ አደረሱኝ እዛ ያገኘኋቸው ልጆች የጎንደር ልጆች በብዛት ነበሩ እዛ እነሱ ተቀበሉኝና ቤታቸው ወስደው አሳደሩኝ ምን አሉኝ ከዛ አንዱ የቤት ሰራተኛ ሆኖ ይሰራ ነበር እንግዲህ እዛ ሱዳን ውስጥ ምን ሰራው ገዳሪፍ በዛን ጊዜ ምን ሰራው ስራ ወይ የቤት ሰራተኛ ሆነ ማገልገል ነው ወይም ሻይ ቡና መሸጫ ቦታዎች ውስጥ አስተናጋጅ ሆነ መቀጠር ነው እንጂ ሌላ ምንም እና ትንባሆ ይሸጥ ነበር ይሄ ሰፋ ይባላል በከንፈራቸው ያረጉ የሚመጡት ትንባሆ አለ እሱን ደግሞ ወይ መሸጥ ነው መንገድ ላይ ቁጭ ብለ እና ይሄ ልጅ የቤት ሰራተኛ ሆኖ ከዛ ከቤት ከሚሰራበት ሰራተኛነት ስራውን በብዛት ስላልቻለውና ሌላ ሰራተኛ ስለፈለጉ እኔን አስገባኝ እና እዛ ቤት ተገብቼ ቤት መወልወል ልብስ ማጠብ መተኮስ ነበር ዋናው ስራዬ ልብስ ማጠብ ስለ ውጭ ቁጭ ብለህ ነው የምታጠበው ዛገር ሙቀቱ በፋራናይት ሲቆጠር 120 ድረስ ይደርሳል በጣም በረሃ ነው ውጭ ቁጭ ብለህ ልብስ አጥበህ ስታሰጣው ወዲያው ነው የሚደርቅ የደረቀው ልብስ ደግሞ መተኮስ አለብህ እንደዛ ያደረኩ 1 አመት ሰራው ከዛ ሌላ ተመሳሳይ ስራ ፈልጌ ለምን እዛ አካባቢ አንዳንድ ችግር ተፈጠረ ስራውን በሚገባ ስለማልሰራው የቤቷ መቤት እንኳን ብዙ ማታስቸግረኝም ነበር ባልየው ግን አይ ሰነፍ ነው ሰነፍ አበሻ ነው ይውጣ አይችልም ሌላ መጣለው ብሎ ከስራ ባረረኝ ከዛ ወጥቼ ሌላ የሱዳኖች ቤት እንደ ወንደላጤዎች ለርሻ ከካርቱም እየተነሱ የሚመጡ ወጣቶች ነበሩ በጣም እንደው ኢትዮጵያውያኖች ድል አግኝተው ቢያዩት መመኘው ነገር ሱዳኖች እንዴት መሬታቸውን እና ውሃቸውን ለርሻ እንደሚጠቀሙበት እና ምግብ እንደሚያመርቱ እና ከነኛው እንደላጤዎች ከካርቱም መተው ገዳሪፍ አርፈው ወደ እርሻቸው ይዋሉ ነበር የሚመጡት እርሻቸው ውሎ በመጡ ቁጥር አንድ ዶሮ አንድ በግና 6-7 ዶሮ ነበር መንበላው ተሰባሰብ ላይ አንድ 8 እንሆናለን አንድ በግ ወደ 78 ዶሮ በቀን እንበላ ነበር ለመጀመሪያ ጊዜ ህልም ጠግቤ የበላሁት እዛ ነው የተለያየ ምግብ ስጋ እንደልቤ በግ ዶሮ አትክልት ምናምን ለመጀመሪያ ጊዜ በተትረፈረፈ ደረጃ መብላት የጀመርኩት እነሱ ጋር ይሰራው ነው እነሱም ጋር ደሞዝ እየከፈሉኝ የሰራው ቆየው እነሱ የእርሻቸውን ወራት ጨርሰው ወደ ካርቱም የሚሄዱበት ጊዜ ሲመጣ እነሱን ደግሞ ለመንቋቸው ወሰዱኝ ብዬ እነሱም ደግሞ ካርቱም ወሰዱኝና ከአንደኛው ቤት የቤት ስራ ገባው አሁንም እዛ ዘገባ ደግሞ ከሚስቲው አልወደደችኝ ሰነፍ ነው አለችኝ አይ እንግዲህ እኔ ደክሜ ማልሞት እንደዚህ አይነት ጉዳይ ላይ ብዬ ከተማ ሄጄ ካርቱም ከተማ ውስጥ የጎንደር ልጆች አገኘው ከነሱ ጋር በረንዳ ሰጡኝና በረንዳ ለብዙ ጊዜ ተኛ ነበር በረንዳ እየተኛሁ ያለው እየዞርኩ ስራ ስፈልግ ካርቱም ዩኒቨርሲቲ ውስጥ ካፍቴሪያ አስተናጋጅነት ስራ አገኘው እዛ ትንሽ ሰራው እዛ ሰለቸኝና ወጥቼ እየዞርኩ ስራ ስፈልግ ይሄ ፒክቸር አርት ወርክ ፍሬሚንግ ካምፓኒ አንድ ሶሪያዊ ነበር እንደዚህ በራዊዝ ይባላል በአረብኛ ፒክቸር ፍሬሚንግ አርት ፍሬሚንግ ነበረችው እዛ ትንሽ ሳናገረው ቀጠረኝ ከሱ ጋር እየሰራሁ ለብዙ ጊዜ እየቆየሁ ያለው ነው እቺን ኢትዮጵያዊ ተዋውቄ እዛው እኔ ከምሰራበት ፊት ለፊት ቦታ ስራ ካፍቴሪያ ነበር ስራ አስገባኋት ከዛ ትንሽ መቀራረብ ጀመርን ያው ግንኙነት ጀመርን እሷ እህቶችና ወንድሞች አሜሪካ ስለነበሯት
ወደ አሜሪካ በ88 በኢትዮጵያ አቆጣጠር በ80 ይዘዋት ሊወስዷት ወረቀት ሲያወጡላት እኔንም አግብታ ይዛኝ መጣች እንዳልኩ ከመጣሁ በኋላ ከዚህ የመጀመሪያው ደግሞ ስራዬ ታክሲ ሹፌርነት ነው። ዋው ይሄ መጽሐፍ የሚወጣው ስቶሪ ነው። በጣም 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 አመሰግናለሁ ስለ ሼር ስላረከን። በእውነት ይሄ ለሌላም ይሄን ስፔሲፊክ ጆርኒህን ራሱ ይሄኛውን ፓዘን ራሱ ለመስማት በጣም የሚያጓጓ ነው። ኤቭሪ ዲቴል የነገርከን ኢሞሽናል ላይ ነው። ለአንተ ደግሞ እንዳልከው የቅርብ ትውስታ ነው እና በሌላ መንገድ ብሰማው ደግሞ ደስ ይለኛል። ከቴክኖሎጂ ውጪ ይሄኛውን ያንተን ስቶሪ ደግሞ ብሰማው ደስ ይለኛል። ግን በጣም አመሰግናለሁ ሼር ስላረከን። እንግዲህ ወደ እንትኑ እንግባ፣ ወደኛ እንግባና እንግዲህ ይሄን ሁሉ አልፈ ወደ አሜሪካ መጣህና ታክሲ ሹፌር ሆንክ። ከዛ በኋላ የቋንቋህን ለማዳበር ትምህርትንም መማር ጀመርክ። ስለዚህ በዛው አንደኛ ኦን ደ ጆብ ቋንቋህን የሞከርክ ነው፣ ትምህርት ቤትም እየሄድክ ነው። ከዛ ስታየው ትምህርቱን ትወደዋለህ። ወደ ዩኒቨርሲቲ ገባ፣ ሜካኒካል ኢንጂነሪንግ አጠና። እንግዲህ ከሜካኒካል ኢንጂነሪንግ ምንድን ነበር አውትካሙ? ምን ተጠቀምክ? ጀስት ትምህርቱን ተምረህ ወጣ ከዛ ስራ ሰራህበት ወይስ ለሌላ ኦፖርቹኒቲ በር ከፈተልህ? ጥሩ ጥያቄ። እዚህ ላይ አንድ just to frame the conversation, I gotta go back and refer some systemic situations that I have noticed in Ethiopia versus what I have observed in America, right? የኢትዮጵያ የትምህርት ሁኔታ እኔ ብዙም አልተማርኩበትም። ያው ጎንደር ነው ተወልጄ ያደግኩት፣ እዛው ተምሬ ነው የወጣሁት። ግን እዛ ያለው አሁንም ኢትዮጵያ ስመላለስ በየዩኒቨርሲቲዎች እየሄድኩ አንዳንድ ጊዜ ሴሚናር ሰጥ ነበር። አዲስ አበባ ዩኒቨርሲቲ፣ ጎንደር ዩኒቨርሲቲ፣ መቀሌ ዩኒቨርሲቲ ምናምን ሄድ ነበር ወጣቶችን ለማስተማር። እና ያየሁት ነገር ምንድነው? የኢትዮጵያ ትምህርት አሰጣጥ ዘይቤ ትንሽ ችግሮች አሉ። የሚያስተምረው ምንድነው? It's really all about your ability to memorize and regurgitate what you have really memorized. ብዙ ጊዜ የሚያስተምረው ሸምድዶ አጥንቶ ሄዶ ተፈትኖ ማለፍ ነው። እና ብዙ ሰው እንደውም ጫቱን እየቃመ ከሌ ሰቃይ ነው ይባላል። በቃ ዝም ብሎ መስቀል ምናምን ነው እንጂ መሰረታዊ ጽንሰ ሐሳቡ ምንድነው? ይሄ የምማረው ነገር የሚለውን ነገር በማስተማር ደረጃ በተለይ ደግሞ የመማር ችሎታን የሚያዳብር አይነት ስርዓት ሆኖ አላገኘሁትም። የአሜሪካው on the other hand ያንን ነው የሚያደርገው። ፈተና ትምህርት ቤት ዩኒቨርሲቲ የተማርክ ስትፈተን እኮ መጽሐፍ ከፍተህ ኖት ይዘህ ነው የምትፈተነው። እዚህ ሀገር ዋናው መሰረታዊ ጽንሰ ሐሳቡ ካልገባ ትሸወዳለህ። እኔ መጀመሪያ እንደመጣው ኮሌጅ ስማር መጽሐፍ ተከፍቶ ነው ፈተና ሲሉኝ ሳላጠና ገብቼ አንድ ጥያቄ ሳልሰራ ወጥቻለሁ። ሌላው ትልቁ ግን እዚህ ሀገር የሚያስተምሩ ምንድነው? የመማር ችሎታ እንዲዳብር ነው። ስለዚህ ኢንጂነሪንግ ተማርክ፣ ህግም ተማርክ፣ ፖለቲካም ተማርክ፣ ህክምናም ተማርክ፣ ከወጣህ በኋላ ወደ ተለያዩ ቦታዎች ለመሄድ ትችላለህ። የሚቀጥሩም ሰዎች እንደዛ አይነት እድሉን ይሰጡሃል። እና አሜሪካን ሀገር ውስጥ የጠቀመኝ ነገር እኔ እሱ ነው። እንደመጣው እንደም እንዳልኩ ታክሲ የነዳው ባህሉን ለማወቅ፣ ህዝቡን ለማወቅ፣ ቋንቋውን ለመማር በጣም ረዳኝ። በነገራችን ላይ የቋንቋ ፍቅር አለኝ። የቋንቋ ፍቅር ስላለኝ ለቋንቋ ለመማር ብሩህ አእምሮ አለኝ ብያምናለሁ። ለምን ሱዳን ገብቼ በ6 ወር ውስጥ አረብኛ መናገር ብቻ ሳይሆን ጋዜጣ ሁሉ አነብ ነበር፣ ፍርድ ቤት ሁሉ ሄጄ አስተረጉም ነበር። እዛም ሱዳንም ያለው ነው ከኤርትራውያን ጎረቤቶቻችን ትግረኛ የተማርኩ እና እስካሁን ድረስ አረብኛም ትግረኛም ይጠፋኛል አንዳንድ ጊዜ። ግን
ጥሩ የውይይት ነገር ማድረግ ይችላልው እንደው ከአማርኛና I think አሁን ተናገር ብትለኝ አማርኛ እንግሊዝኛ ትግረኛና አረብኛ በደንብ ማውራት ይችላል እና ያ በጣም ረዳኝ ታክሲ እየነዳ ቋንቋውን ለመማር በጣም ረዳኝ ችግሩ ግን እዛ በዛ ዘመን እኔ ሲያትል በመጣሁበት የዛሬ 33 አመት የነበሩት ኢትዮጵያውያኖች በጣም ትንሽ ነበሩ አሁን ወደ 30 ሺህ 40 ሺህ አለ ይባላል ያን ጊዜ ግን 100 ማንሆንም ነበር እነኛ የነበሩት ኢትዮጵያውያኖች ደግሞ የሆነ የፖለቲካ ድርጅት አባል ሆነው ከደርግ ጋር ሲዋጉ ኖረው ድርጅታቸው ፈርሶባቸው የመጡ ፖለቲከኞች ናቸው እና እነሱ ጋር ስንገናኝ የሚመክሩን ነገር ምንድነው ትምህርት ቤት መሄድ አለባችሁ ነው ትምህርት ቤት ሄደን ምን እንማር ስንላቸው እኛ ሁሉ ኢንጂነር እየተማርን ያለ ነው ኢንጂነሪንግ ተማሩ ለምን የቋንቋውም የባህሉም የገንዘቡም የግንኙነቱም የሚረዳም ሰው ስለሌላችሁ የሚያዋጣው ኢንጂነሪንግ ነው ኢንጂነሪንግ ከተማራችሁ የኢንጂነሪንግ እድል ስራ የማግኘት እድል ሰፋ ያለ ስለሆነ ስራ ታገኛላችሁና እሱን ተማሩ ይሉናል ስለዚህ ሁላችን ኢንጂነሪንግ ተማሪ ሆነ እና እኔ ከሾርላይን ኮሚኒቲ ኮሌጅ የሚባል አለ እዛ በሁለት አመት ተምሬ ወደ ዩኒቨርሲቲ ኦፍ ዋሽንግተን ሲሄድ ሳመለክት ሜካኒካል ኢንጂነሪንግን መረጥኩ ዝም ብዬ ነው በቃ ከኢንጂነሪንግ ማለት ይቻላል ያለው ሜካኒካል እና እዛ አመልክቼ ተቀበሉኝ ያው ታሪኬንም ጽፌ ምናምን ብዬ ምን አይነት አስተዋጽኦ እንደማደርግ ምናምን አድርጌ ነው ተቀበሉኝና ገባሁ እና ኢንጂነሪንጉን እየተማርኩት ነበረ ግን የማደርገው ዝም ብሎ ለመማር ዲግሪ ለማግኘት ነው እንጂ I wasn't really passionate about it to be honest ምንም እንትኑ ስሜቱ ፍላጎቱ ኢንጂነሪንጉ ላይ አልነበረኝ ግን you know what ተምሬ ስራ መያዝ አለብኝ በሚል ደረጃ ነው in hindsight however አሁን ቁጭ ብዬ ሳየው ስሜቴን ፍላጎቴን የቋንቋ ችሎታዬን ለሰው ያለኝን ፍላጎት ምናምን ሳየው እኔ ወይ ጠበቃ ወይ ፖለቲከኛ ነው መማር የነበረብኝ በያስባለሁ በማር ምን ደርስ እንደነበረ አላውቀውም ሆኖም ግን ሜካኒካል ኢንጂነሪንግ ተምሬ ታክሲ የነዳው ልክ ልመረቅ ወራቶች ቀርተውኝ ታክሲ የነዳው አንድ ሰውዬ ከዳውንታውን ሲያትል ከፒያሳ ሲያትል አንስቼ ወደ አየር ማረፊያ ይዤው ሲሄድ አወራዋለሁ ወዴት ይሄድክ ነው ምናምን ስለው እዚህ ቫንኮቨር ቢሲ ነው ቫንኮቨር የምትባል ከተማ አለች እዛ ነው የሚሄደው ይለኛል ቫንኮቨር ማለት የካናዳ ከተማ ናት ሲያትልና ካናዳ ጥግ ለጥግ ስለሆኑ ምንም ካናዳና አሜሪካ ቢሆንም በመኪና የአንድ ሰዓት ተኩል መንገድ ናትና ለምንድነው በአውሮፕላን የምትሰቃየው መኪና ይዛት ሄድም ወይ አልኩት አይ ይሄንን ነገር በየሳምንቱ ስለምመላለስ ደክሞኛል መንዳት ዝም ብዬ በአውሮፕላን ብሄድ ነው የሚቀለኝ አለ እንዴ አንተ በየሳምንቱ የሚያመላልስ ነገር እዚህ ምን አለ ስለው እኔ ኮንሰልታንት ነኝ እንግዲህ ማወቅ ያለብን ይሄ ውይይት እኔና እሱ የምናደርገው በፈረንጆች አቆጣጠር በ1995 ዓመተ ምህረት ነው ብዙ ይሄ ኮምፒውተር ኔትወርኪንግ ቴክኖሎጂ ምናምን የሚባለው ነገር ብዙም አልታወቀም ነበር እና አማዞን ለምሳሌ በ94 ነው ሲያትል መጥቶ የተቋቋመው እንግዲህ አማዞን በተቋቋመ በአመቱ ማለት ነው እና ሲነግረኝ እንዴ ይሄ ነገር it's fascinating really I love to really do what you do አልኩት አንተ የምታደርገው ስራ እንደው መስጦኛልና እንደው እንደሱ አይነት ስራ ብሰራ ስለአቀዳ ካቢ ያለኝ አንተ ታክሲ ሾፌር አይደለህ እንዴ ደሞ እዚህ ምን አደረሰ ምናምን ሲለኝ ነው የነገርኩት ሜካኒካል ኢንጂነሪንግ እየተማርኩ ነው እንደዚህ ያልኩ ነውና እኔ ሜካኒካል ኢንጂነር መሆን አልፈልግም አንደኛ ሁለተኛ በ1994 ዓመተ ምህረት በፈረንጆች አቆጣጠር የአሜሪካ ኢኮኖሚ በጣም እየተጎዳ ነበር ይሄ ዲፕሬሽን የሚሉት ኢኮኖሚክ ዲፕሬሽን was happening here እና ብዙ የሜካኒካል ኢንጂነሪንግ ማለት እንግዲህ ያው እንደምታውቀው አሜሪካ እዚህ ሲያትል አካባቢ ቦይንግ ነው ዋናው ቀጣሪ የነበረውና
Boeing was going through a downturn. The entire manufacturing industry really was going through a downturn at that time, right? But በቃ በጣም የቀዘቀዘ ኢኮኖሚ ስለነበረ ስራም በሜካኒካል ኢንጂነሪንግ ማግኘት አይቻልም ነበር እና ስራም ማግኘትም አይቻልም እኔም ባገኝም እሱ ማርጋለ አንተ የምታረጋውን ወድጃታለሁ እሷን ነው ማረግ የምፈልግ አልኩት አንተ በጣም ኃይለኛ ሰው ነህ በልቻትልህ እቺ here is my business card call me Monday I'll be back Monday please call me and then we'll talk more አለኝና ሰጠኝ ሰኞ ደወልኩለትና ተቀጣጥረን ምሳ የሆነ የኢትዮጵያውያኖች ምግብ ቤት ወሰድኩት አበላውት ሬዘሜ የሚጻፍ አለ ከቨር ሌተር የሚጻፍ አለ እንደዚህ አርገ ጻፍ አለኝ ጻፍኩኝ እንደገና ደወልኩለት አሳየሁት አይ አሁን ጥሩ ነው ተጽፏል እኔ መስሪያ ቤት አንደርሰን ኮንሰልቲንግ in downtown Seattle ከሌ የምትባል ሴትዮ አለች ለሷ ወስደህ ስጣት አለኝ ወስጄ ሰጠኋት ጠሩኝ ሲጣሩኝ ደንግጬ ደውዬ አንተ ጠሩኝ እኮ እንደው ምንድነው ማደርገው ምናምን አልኩት ምንም ችግር የለም አለኝና እሱ ምን አደረገ መስሪያ ቤቱ ደውሎ ማን ቃለ መጠይቅ እንደሚያደርግልኝ አጣርቶ መጥቶ ደውሎ hey Mekonnen so and so is going to be talking to you most likely he will be asking you this kind of question and that kind of question make sure to give him answers like this like that and furthermore make sure to ask him this kind of questions መስሪያ ቤቱ የሚሰራው ምናምን አዋቂ ለመምሰል እንዲህ አይነት ጥያቄ ጠይቀው ምናምን ብሎ መክሮ ላከኝ ችግሩ ግን አመሄዴ በፊት እንዴ ምንድነው ተለብሶ የሚከደው ምናምን ስለው ሱፍ ለብሰህ ክራባት አርገ መሄድ አለብህ አለኝ እኔ ደግሞ ሱፍም የለኝም ክራባትን በእድሜ ልክ ያሰራ ያላውቅም ታክሲ ስሰራ ማያቸው ሱቆች ስለነበሩ የልብስ መሸጫ እዛ ሄድኩና ልብስ የሚሸጡትን ሰዎች ቃለ መጠይቅ አለብኝ እንደዚህ አይነት መስሪያ ቤት ባካችሁ ሱፍ ሸሚዝና ክራባት እንዴት እንደሚለበስ አሳዩኝ ብዬ ገዝቼ ክራባቱን አስሮ አላልቶ ሰጠኝ ሰውየው እና እንደዛ አርጌ ለብሼ እጄ የመጀመሪያውን ቃለ መጠይቅ አረኩ ሁለተኛውን ሶስተኛውንም ቃለ መጠይቅ ሳረግ ይሄው ሰው እየደውለታለው በተመሳሳይ ሁኔታ እየረዳኝ ሄጄ ስራውን አገኘሁት ዋናው ነገር የሚጠይቁት የነበረ ሊቀጥሩኝ ሲሉ ያው ኢንጂነሪንግ ስለተማረ ይሄ ልጅ ኮምፒውተር ሶፍትዌር ምናምን አያውቅም ብለው ሳይሆን ይሄ ልጅ ብናመጣው መማር ይችላል ወይ ይሄ ልጅ አምቢሽኑ ድራይቭ ፍላጎቱ ተነሳሽነቱ አለው ወይ ይሄ ልጅ ከሰው ጋር መነጋገር መስራት ይችላል የሚለው ነገር ብቻ ነበር ያመላለሱኝ የሚያዩት እንጂ ስለ ኮምፒውተር ስለ ሶፍትዌር ስለምናምንም ጠይቀው አልጠየቁኝም እውነት ለመናገር ከሆነ ሶፍትዌር ምናምን ፕሮግራሚንግ የሚባል ነገር እኔ ማስታውሰው if I am recalling this correctly senior ያለው መሰለኝ ሜካኒካል ኢንጂነሪንግ ላይ ፎርትራን የሚባል ፕሮግራሚንግ ላንጉዌጅ ነበርና የሆነ some kind of you know if you have ይሄ Bernoulli's equation የሚባል ነበር ትዝላችሁ እንደሆነ if you you know energy cannot be created right it can only be converted so if you have a ball for example a plastic ball and you are holding it at a certain height and let it drop it's going to bounce a number of times and will eventually come to a rest right and now you can really write a computer program to predict how many times the ball is going to bounce before it comes down to rest right potential energy to kinetic energy to friction and eventually to sound and then eventually dissipate whatever right እንደዛ አይነት ፕሮግራም የሆነ መጽፈት እዚህ ለኛል ያው እንደ ነገሩ የተጻፈ ነው ግን ሌላ ምንም ማውቀው ነገር አልነበረም እነሱም ያኑን አውቀዋል ግን ፖቴንሻሉ አለ ወይ ብለው ነው ስራውን ከሰጡኝ በኋላ ትዝ ይለኛል ሺካጎ ኢሊኖይ ሴንት ቻርልስ የሚባል ከተማ ውስጥ የሚያሰለጥኑበት ቦታ ነበራቸው እዛ ሄጄ ለሶስት ሳምንት ጃቫ ፕሮግራሚንግ ምናምን ተማርኩ ጃቫ ፕሮግራሚንግ ለሶስት ሳምንት ተምሬ ተመልሼ ከመጣው በኋላ ለመጀመሪያ ጊዜ አሳይመንት የሰጡኝ እንደ ኮንሰልታንት አርጋው አሳይመንት ፕሮጀክት አሳይመንት የሰጡኝ ማይክሮሶፍት ነበር ማይክሮሶፍት ሲሄድ እንግዲህ ይሄ በ1996 ነውና ማይክሮሶፍት
its entire licensing business, believe it or not. የኮምፒውተር የሶፍትዌር ላይሰንሲንግ ቢዝነሱ በሙሉ ማኑዋሊ ነበር የሚሰራ ኮምፒውተር ፕሮግራም አልነበራቸውም it was never automated right so I was a member of the project team that was disposed with the responsibility of automating the Microsoft volume licensing business በዛ ያው የዴቨሎፕመንት ቲሙ አባል ሆንኩኝ ችግሩ ግን እኔ ዴቨሎፕ ማድረግ አልችልም ገና አዲስ ነኝ ምናለ አንደርሰን ኮንሰልቲንግ ለማይክሮሶፍት ፕሮጀክት ማኔጀሩ ምናለው Mekonnen is going to be a developer team ግን for the next 3 months we're not going to bill you for Mekonnen is going to be here for the next 3 months learning about the project so for 3 months while he's learning Microsoft is not going to pay for us they made that arrangement ከዛ ለኔ turn around all right ልጅ Mekonnen እንግዲህ Microsoft ነው ያለው you've got all of the resources that you can imagine primarily we would love you to be a member of the software development team development language ያን ጊዜ Visual Basics 4.0 የሚባል language ነበረ is object oriented programming language C++ ቀለል ያለ እንደሌላው ደግሞ አምን ቀላል ያልሆነ እንደ C# I don't know ታውቁት እንደ ማይክሮሶፍት አሁን C# የሚባል ፕሮግራሚንግ አለ similar to that ነበረ እሱን ነው የምንጠቀመውና መማር አለብህ አለኝ 3 ወር ሙሉ እሷን ፕሮግራሚንግ ተመሬ ምን ብዬ ከ3 ወር በኋላ የዴቨሎፐር ቲሙ ሜምበር ሆኜ ከዛ ሰራው ያን ፕሮጀክት ሲቀጥል ሲጨርስ ሌላ የኢንተርኔት ደግሞ ያን ጊዜ ኢንተርኔት አዲስ ነበረ በጣም ስታቲክ HTML based ነበረ እና ማይክሮሶፍት አንዳንድ ፕሮግራሚንግ ፈጥሮ ነበረ ያኔ ASP የሚባል active server pages የሚባል that actually revolutionized the entire internet technology right making it dynamic right ድሮ ዝም ብለህ አንብበህ መሄድ ነው እንጂ you couldn't interact with it ያን ጊዜ ነው እና ማይክሮሶፍት እና active server pages የሚባል ቴክኖሎጂ ምናምን አምጥተው እንደዛ ኢንተርኔት ኢኮመርስ ምናምን አይነት ፕሮግራሚንግ ደግሞ እሱን አደረኩ ከዛ እንደገና ቴስተር ነበርኩ ከዛ support and incident ሮልም ነበረኝ and eventually እንደዛ አድርጌ አሁን 25 አመት ሆኖኛል ጠቅላላ በዚህ በቴክኖሎጂ ኢንዱስትሪው ያለፉት 10 አመታት ደግሞ ማኔጀር ሊደር ሆኛለሁ ላለው እንደማል ይገርም ነው በጣም ኢንተረስቲንግ የሆነ ጆርኒ ነው just so you know የኔም የቴክኖሎጂ ጆርኒ የጀመረው አክሰንቸር ውስጥ ነው ልጄ በነገራችን ልጄ ከዩኒቨርሲቲ ኦፍ ዋሽንግተን ግራጁዌት አድርጎ አክሰንቸር ስራ ይዟል አንድ አመት ነው በጣም ይገርማል እኔም ባለፈው ነው ኖቲስ ያደረኩትና በጣም ኢንተረስቲንግ ነው እኔ ተመረኩት እንዳንተው ሌላ ወጣ ያለ ፊልድ ላይ ነው ቴክስታይል ኢንጂነሪንግ ነው እና እዚህ ስመጣ ነው ወደ ቴክኖሎጂ የገባሁትና የሆነ ቡት ካምፕ አቴንድ አድርጌ አክሰንቸር ነው መጀመሪያ ያደረገኝና they take chance on people that's a good reputation አቸው ጥሩ ነው በዛ they will take chance they will train you and give you chance እና በጣም እሱን I have to say እሺ አክሰንቸር ገባ ከዛ I don't know how to pronounce it ከቀጠለው የገባው ቴክኒካል ሊድ ቴክኒካል አርኪቴክት ሆነ ማኑጂስቲክስ ምናምን ይባላል ያው ምናልባት ጊዜ ለመውሰድና ጠቅለል ባለ መልኩ ምንድነው ለእነኚህ የሀገሬ ልጆች ማስተላለፍ የምፈልገው መልእክት ብያስብ ቤትም ጠቅለል ባለ መልኩ ልናገር ብዬ ነው እንጂ ብዙ ነገር አለው ግን ጠቅለል ባለ መልኩ አንደኛ we shouldn't really be bound by our faith or by the circumstances in which we operate ገብቷል ለምሳሌ ዞር ብለን አሁን ስናየው በ1975 ዓመተ ምህረት እንደ ፈረንጆች አቆጣጠር ነው እነ ቢል ጌትስ እና 7 ጓደኞቹ ተገናኝተው we have a vision to put a computer at every desk in every home ብለው የተነሱ ማለት እንግዲህ ምንድነው በ1975 ዓመተ ምህረት ኮምፒውተር ማለት IBM የሚባል ማሽን ነው የነበረው ኮምፒውቲንግ ፕሮሰሲንግ ፓወሩ አሁን አንተ ከምትይዛት ከሰዓትህ እንኳን
ያነሰ ኮምፒውቲንግ ፓወር ነው የነበረው ሳይዙ አንድ ቤት ክፍል ቤት ነበር የሚያክለው ኦፐሬት ለማድረግ በጣም ሃይሊ ስኪልድ የሆኑ ማአት ሰው ነው የሚያስፈልገው ምናምን በቃ አንድ ኮምፒውተር ራሱ $100 ሚሊዮን ነበር የሚሸጠው ያጋነንኩ ነው በእርግጥ ግን በጣም ውድ ነበር እንደዛ አይነት ሁኔታ በነበረበት ሰዓት ላይ ነው እነኚህ ጎረምሶች ተነስተው ኮምፒውተርን አሳንሰን ርካሽ አድርገን ማንኛውም ሰው እንዲገዛው ማንኛውም ሰው እንዲጠቀም በሚጠቀምበት አይነት ሁኔታ አድርገን በእያንዳንዱ ቤት በእያንዳንዱ ጠረጴዛ ላይ እናደርሰዋለን ብለው የተነሱ በዛን ጊዜ የነበረውን ኮምፒውተር አይተው ውድነቱን ውስብስብነቱን ትልቅነቱን ምናምኑን አይተው ተስፋ ቢቆርጡ ኖሮ እዚህ ደረጃ ላይ አንደርስም ነበር በተመሳሳይ ይሄን ነው የተማርኩት ይሄን ያጠናሁት ኢትዮጵያ ውስጥ አሁን ትልቁ ችግሩ ይሄ ነው ብዙ ጊዜ ማየው አግሪካልቸር ይማርና እኔ እኮ ዲግሪ ያለኝ ቦይንግ ሃይ ስኩል አስተማሪ ካለው ጎንደር አልሄድም ጎጃም አልሄድም ገጠር አልሄድም ይላል አግሪካልቸር ከተማረ ደግሞ መንግስት ራሱ አግሪካልቸር ነው የተማርክ አግሪካልቸር ካልሆነ ሌላ ነገር አትሰራም ይላል ከዛ በላይ ደግሞ ሌላ ነገር እንኳን እርሻ እንኳን ለግባቢት ያለው የፋይናንስ ፖሊሲ አገሪቱ ፋይናንስ ፖሊሲ የፋይናንስ አቅርቦት ምናምኑ በቃ ውስብስብ ያለ ነው አሜሪካም ሲመጣ ደግሞ ዋል ስደተኛ ነኝ መጥቻለሁ ችግረኛ ቤተሰቦች አሉኝ እነሱ መርዳት አለብኝ ራሴ ማድረግ አለብኝ ምናምን ብዙ የተለያዩ ነገሮች አሉ በህይወታችን ውስጥ የሚያጋጥሙን እነኛን ግን እንደየሁኔታው እንደየደረጃው ማሸነፍ አለብን እነሱ ግን የኛ ያለንን እምቅ ችሎታና ሀብት ሊወስኑት አይገባም አንዱ ማስተላለፍ የምፈልገው መልእክት ሁላችንም እኔ አሁን በዚህ ደረጃ ላይ ገኛል እንደዚህ ነው ጎበዝ ነው ታታሪ ነው አንዳንዱ ሰው እንደውም ስማርት ነው ምናምን ይለኛል እኔ አፍራለሁ እኔ እድል ነው ያገኘሁትን እድል ተጠቀምኩበት እንጂ ከማንም ሰው የተሻለ ችሎታ ኖረኛ አይደል እጠራለሁ በመጣር ደረጃ እና ይሄን ሁሉ እዚህ ቦታ ነው የሰራሁት የምለውን ዝብዬ አልፌ ዋና ነገሮቹ ላይ ያተኮርኩት ለዛ ነው ማንኛውንም ነገር በአግባቡ ቀደም ተከተል ካስያዝ ነው በአግባቡ አላማ ካለ እና አላማችን ሁሉ ጊዜ ከፊት ለፊታችን አድርገን በየቀኑ በየጊዜው ያችን አላማ የምታሳካ ነገር continuously ያለማቋረጥ ካደረግን ብዙ ቦታ ልንደርስ እንችላለን የራሳችንን የግለሰብ ሁኔታ ለመቀየር እንችላለን ቅድም እንዳልኳችሁ እኔ ከጎንደር ከዛ ቦታ መጥቼ ነው እዚህ ሀገር አሁን ስራ እየሰራው ከኤግዜኪቲቭ ከማይክሮሶፍት ኤግዜኪቲቭ ፕሬዚዳንትስ ጋር እየዋል እነሱ ጋር እኔ አንዳንዴ ራሴን ቆነጥጠዋለሁ እውነት እዚህ ቦታ ላይ ደርሼ ነው ወይ ያልኩ ያንን ነገር በመጠቀም ሀገራችን አካባቢ ሁኔታዎች እንዲቀየሩ ብዙ የቴክኖሎጂ ወረቀቶች እየጻፍኩ ዩኒቨርሲቲዎች እያስተማርኩ ላይብራሪዎች እየሰራሁ ምናምን ሁሉ ደረጃ ላይ ለመድረስ የቻልኩት በዚህ ደረጃ አካሄድ ስለመጣሁ ነው ከራሴ አልፌ ከቤተሰቤ አልፌ እንደዚህ ደረጃ ላይ ልደርስ የቻልኩትና የተለየው ሰው ስላልሆንኩ ነው ለማለት ነው ስለዚህ ሁሉም ማድረግ ይችላል እንዳልከው ግን ያው አንደርሰን ኮንሰልቲንግን 3 አመት 4 አመት 5 አመት እንደሰራው ከ28000 ወደ 32000 ነው ምናምን ደሞዜን ከፍ አደረጉልኝ ግን ያን ጊዜ በ99ኞቹ ብዙ ነገር ያስታወስክ ኮልታ ስለቅሰኝ ነው አማዞን ባይ ዘ ዌይ 1996 ላይ ጆብ ኦፈር አድርጎኝ ነበር እንዴ መጽሐፍ ደግሞ ኢንተርኔት ላይ የሚሸጥ ካምፓኒ እንዴት ስራ ገባለሁ ለምን ያን ጊዜ ኢንተርኔት ቴክኖሎጂ ላይ እየሰራሁ ስለነበር እና አሁን ያንን የአማዞንን ስራና ያኔ ኦፈር ያደረጉኝን ስቶክ ወስጄው ቢሆን ኖሮ አሁን ምናልባት ካንተ ጋር እንዲቆጭ ብዬ አላወራም ነበር አውሮፕላን ላይ ነበር እና ብዙ የተለያዩ አጋጣሚዎች ይመጡ ነበር 90ዎቹ ላይ ሲሊኮን ቫሊ ካሊፎርኒያ ማይክሮሶፍት አማዞን ምናምን በጣም ነበርና አንድ ካምፓኒ ይሄ ኮንሰልቲንግ ካምፓኒ ያልከው ማኑጂስቲክስ ማለት ማኑፋክቸሪንግ ኤንድ ሎጂስቲክስ ማለት ነው
manufacturing and logistics software vendor ነበረ. So basically what they did was they looked at all the manufacturing processes and the transportation processes, right? የተለያዩ processes አሉ, including demand forecasting and fulfillment processes. እና ምን አደረጉ? They wrote these algorithms. ያን ጊዜ አሁን እንዳሁኑ machine learning ምናምን እንደሚባለው ሳይሆን back then you have to actually write program for something to do something. አሁን ያው ዝም ብለህ የሆነ learning neural network ተፈጥረለትና ራሱ ነው የሚማረው። ድሮ ግን ይጻፍ ነበር። እና ይሄ company, just to give you an example, transportation optimization ጽፎ ነበረ። ማለት ምንድነው? አንተ የሆነ የጉድየር ፕሮጀክት እንደ ኤግዛምፕል ሰጥ ይችላል። ጉድየር ታየር ነው ማኑፋክቸር የሚያደርገው። ታየሩ የተለያየ ሳይዝ ታየር አለ አይደለም? እና የተለያየ ካር ማኑፋክቸሪንግ ፋክተሪስ የተለያየ ጎሚስታ ቦታዎች ምናምን በሙሉ ታየሩ መሄድ አለበት። እና ይሄ ታየር አንደኛ how can it be loaded optimally on the truck? ትራኩ ላይ ታየሩ እንዴት ነው ሎድ መደረግ ያለበት so that you can pack it efficiently as you can. ሁለተኛ ትራኩ ምን አይነት ራውት ነው ይዞ መሄድ ያለበት, right? Because የጉድየር ታየር ዲስትሪቢዩሽን ሴንተርስ አሉ። ከዲስትሪቢዩሽን ሴንተሮቹ በምን በየት አድርጎ ቢሄድ efficiently እዛ መድረስ ይችላል። ሶስተኛ ታየሩ efficiently pack መደረጉ ሳይሆን in what order should you load it so that when you load it and download it, it is as efficient as possible, right? እንደዚህ አይነት ፕሮግራም ጽፎ ነበር logistics. Another one ደግሞ for demand and fulfillment ጽፎ ነበር, right? because በአሁኑ ሰዓት demand forecast የሚደረገው ታውቃለህ ዝም ብሎ በግምት ነው። የተወሰነ ይሄ point of sales data የሚባላል POS data ምን ያህል ሽጫለው መቼ ሽጫለው የት አካባቢ ሽጫዋለው የሚለውን historical data ትወስዳለህ። ከዛ በኋላ ዝም ብለህ መገመት ነው። በዚህ አመት ይሄን ያህል ልሸጥ ይችላል ብለህ ነው ማኑፋክቸር የምታረገው። At that time there is this concept of just in time manufacturing, right? How can you really be as accurate as you can on your forecasting and then get the raw materials or all the materials that you need for your manufacturing just in time, right? Because አንዱ ደግሞ ትልቁ የትልልቅ ማኑፋክቸረሮች ኮስት ምንድነው መሰለህ? storage, capital expenditure and storage ነው። የምትልታመርተው የምትፈልገውን ዕቃ በብዙ ገንዘብ ገዝተህ ማስቀመጥ ገንዘብ ይዞብህ ይቀመጣል። ከዛ በላይ ደግሞ ሲቀመጥ የሚቀመጥበት ቦታ ሁሉ ራሱ ወጭ ነው። እና እነኚህን ነገሮች ሁሉ እንዴት ነው ኦፕቲማይዝ የምናደርገው ምናምን የሚል ሶፍትዌር ጽፎ ያን ሶፍትዌር ይሸጥ ነበር። ያ ሶፍትዌር ሲሸጥ እና ካምፓኒዎች ሲገዙት ላይክ እንደ ጉድየር አይነት ካምፓኒዎች ሲገዙት እኛ ኮንሰልታንቶች ሆነን እንሄድ ነበር። እና ኮንሰልታንት ሆኜ ዛማ አደርገው ምንድነው የኔ my primary responsibility was really to architect the system. So initially what I do is I used to fly a lot. አሜሪካ ውስጥ በነገራችን ላይ ወደ 33 ስቴቶች ዞር ነበር። አውሮፓ ሄድ ነበር። በሳምንቱ በቃ ቤት የመመጣው ቅዳሜና እሁድ ነበር። እና I got tired of it eventually. Fly aragna, then I will meet with the people who are operating the existing systems, right? What are these back-end systems that they have? These legacy systems that they have, to understand what the input is, what the output is, what they do and how they process it. And then go understand how the manufacturing process works or the forecasting process works and what have you, right? And then eventually with the rest of the analysts in the team, we will develop what we like to call the future process or the to be process, right? መጀመሪያ የምናደርገው analyzing the as is process ነው። ያሁን ያለው መሬት ላይ ያለው ነገር ምንድነው? ከዛ በኋላ based on all that, then you develop the future or the to be process based on what? Process, people, technology, right? What's the process? How can we modify it to be more efficient? What's the technology that's available
to help automate and optimize, right? And then how can we train the people to operate within this new environment, technology and process? Soon naragalen. And now your primary responsibility again technology, okay, ከነኚህ ሲስተሞቹ ላይ ካላቸው legacy ሲስተሞቹ ታውቃለህ, we have to extract, transform and load data into this new manugistic system. እና ምን አይነት ዳታ ነው የሚመጣው? የማኑጅስቲክሱ ሲስተም ፕሮሰሲንግ ካፓሲቲ ምንድነው መሆን ያለበት? ምን አይነት ሰርቨር ነው የሚያስፈልገው? with what CPU, with that memory, with what storage? እንደምታስታውሰው ድሮ ስቶሬጁ አታችድ ስቶሬጅ ነው የነበረው፣ ኔትወርኪንግ ስቶሬጅ አልነበረም። ምን ያህል ሰርቨር ያስፈልጋል? እሱን ስፔክ ታደርጋለህ። ከዛ በኋላ ከዚህ ከኤግዚስቲንግ ሲስተሙ ዳታ ኤክስትራክት፣ ትራንስፎርም፣ ሎድ አድርጎ ወደ ማኑጅስቲክ ሲስተሙ ማስገባት ነው። ማኑጅስቲክ ሲስተሙ ደግሞ የራሱን ፕሮሰስ ራን ካደረገ በኋላ when it generates outputs, then all that output has to be fed into other downstream systems, right? እሱን አደረግ ነበረ። በጣም ብዙ ነገር አደረግ ነበረ። ፎርቹን 500 ካምፓኒዎች ኮንሰልታንት ሆኜ ምናልባት 5 ዓመት 6 ዓመት በኋላ እንዳልኩ ልጆቼ ሲወለዱ በተለይ አንዷ ሴቷ ልጅ ትንሽ ዴቨሎፕመንታል ዲዛቢሊቲ አለባት፣ ኦቲዝም የሚባል ነገር። እንደዛ ሲሆን ይሄ በየአካባቢው መሄዱ ጊዜ እየወሰደ አስቸገረኝ። ከዛ በላይ ደግሞ ይሄ ኦቲዝም የሚባለው አዲስ ስለነበረ ብዙም ሕክምናውም የታወቀ ስላልነበረና መስሪያ ቤቶችም ብዙ ስለማይከፍሉ ያንን የሚከፍል መስሪያ ቤት ማይክሮሶፍት ስለነበረ እዛ ደግሞ ማይክሮሶፍት በነገራችን ላይ ድሮ አብሬያቸው የሰራኋቸው ሰዎች ኮንሰልታንት ሆኜ አብሬያው የሰራኋቸው ሰዎች ማይክሮሶፍት ተቀጥረው ኃላፊዎች ሆነው ነበር። ኢሜል ላኩላቸውና ማይክሮሶፍት መምጣት ትፈልጋለህ? ኦኬ ብለው የሥራ ዝርዝር ላኩልኝ። የትኛው ስራ ነው የምትፈልገው ብለው ይሄን ነው የምፈልገው አልኳቸው እና ሰራ ብለው ማይክሮሶፍት ገባሁ። በጣም አመሰግናለሁ። you are sharing us በጣም ይገራርሙ ዊዝደሞች። በጣም I'm grateful ዛሬ አንተን እያወራው በመሆኔ ማለት ነውና በጣም ብዙ ሰዎችም አቴንድ እያደረጉ ነው። መኮንን ካሳ ያው አንድ አይነት ላስት ኔም ነው ያለን። በዚህ አጋጣሚ ወንድሜ አጎቴ ወይም ዘመድ አይደለምና በዘመድ አይደለም ኢንተርቪው ማድረገው ለማለት ነው። ሊሆን ይችላል አይታወቅም። የኛ ሀገር ሰዎች በጣም ግራ ያበዙ ነበር ድሮ። በጣም ይቅርታ፣ ከማይክሮሶፍት በፊት ምን አይነት ኮንዲሽኖች ነበሩ የፋሚሊን ፕራዮሪታይዝ እንድታረግ ያረገ? is it just the travel? is it just you know the የሆነ በጣም ክሬዚ የሆነ የኮንሰልቲንግ ኢንቫይሮንመንቱ ነው? ወርክ ላይፍ ባላንስ አኮሞዴት ማድረግ የስራ ኢንቫይሮንመንት ነው ወይስ እንዳልከው በዚህ ስፔሲፊክሊ በልጅህ ላይ በሆነው ነገር እሱን አኮሞዴት ማድረግ ስላልቻሉ ብቻ ነው? like is there any other factors in addition to ብዙ ነገሮች አሉ። ያው እንግዲህ በህይወት ውስጥ የተለያዩ ነገሮች ይፈጠራሉ። ቅድመ ሁኔታም በተሰጣቸው ነገሮች ይኖራሉ። መጀመሪያ ያው እኔ ስደተኛ ሆኜ ነው የመጣሁት። በጣም ደሃ ቤተሰብ ነው ያለኝ። አሁን እንኳን ደህና ናቸው መሰል የነበረኝ ልበል መሰለኝ። አሁንም ደሃ ናቸው፣ ግን መቼም ከድሮ አሁን ይሻላሉ። ነገሩ አይደለም አይ ቲንክ ደሃ አይደለም፣ በልተው ጠጥተው ተኝተው ያድራሉ። በጣም በዛ ጊዜ ግን ደሃ ቤተሰብ ነበረኝ። አባቴም ቢሆን ከዛ እንዳልኩ ከኦጋዴኑ ሁኔታ ተቀይሮ ወደ ጎንደር መጥቶ ነበረ። ነፍሱን ይማረውና ከ2 ዓመት በፊት ነው የሞተው። ልጆች ወላልዷል። እናቴም ብዙ ልጆች ወላልዳለች። 5 ሴት እህቶች አሉኝ በእናቴ በኩል። ከአምስቱ 3ቱን እዚህ አስመጥቻቸዋለሁ። ልጆቻቸውንም አስመጥቻለሁ ጉድፈቻ አርጌ። ያባቴም እንትኖች ልጅ አንድ ወንድሜንም ያመጣሁት አለ ምን አለ። ሆኖም ግን በዛ ሰዓት በጣም ችግር ነበረ። የኢትዮጵያ ችግር መቼም ተፈቶ አያውቅም። እሱም ራሱ አንድ አጀንዳ ይዘን የምንወያይበት ጉዳይ ነው። ችግሩ በቀላሉ መፈታት ሲቻል ዝም ብሎ ነው እየተወሳሰበ ያለው ብዬ ነው ማምነው።
ሆኖም ግን በዛም ጊዜ በጣም ፈተና ነበር የሚበሉት የሚጠጡት አልነበራቸውም ስለዚህ ታክሲ እየነዳው ገንዘብ ልክ ነበር ስራ ይዤም ልክ ነበር ስለዚህም ቀድሚያ የነበረው ገንዘብ መስራት መሯሯጥ ገንዘብ መስራት ነው በኋላ ግን ባለቤቴም ትንሽ እየገፋ ሲሄድ ምን ሲል ልጅ ምናምን ማሰብ ጀመረች እኔም ትንሽ ጉዳዩን ሳየው እንዴት ነው ነገሩ እንደዚህ ያልኩ ገንዘብ ላይ ብቻ ተኩሬ ሊሆን አልቻለም ለምን ገንዘብ ላይ ባገኘው ቁጥር ለቤተሰብ በላኩ ቁጥር አመት ባል በግየ ገዙ ይበሉ አመት ባል በደረሰ ቁጥር ብር ላክልን ማለት ነው እንዴ የላኩላችሁ ገንዘብ ለምንድን ነው ስራ ማትሰሩበት ስራችሁ ሰርታችሁ ራሳችሁን ማትችሉ እንዴ 9 ደሃ ዘመድ ያለው በአመቱ 10ኛ ይሆናል ይባላል በአገራችን ሲባል ስለዚህ ለእናንተ ነረዳለው ያልኩ ለእናንተ ገንዘብ ይላኩ ወይኔ እዚህ አልተጠቀምኩ ወይ እናንተ እዚህ አልተጠቀማችሁ እነሱ ደግሞ እዛ ብሩን እየተቀበሉ አሜሪካ ልጃችን ሆነው ይላከው ያሉ በግማረዶ እና እነሱንም ሁኔታዎችን አስተካከልኩዛ የሆነች ነገር ሰርቼ ንግድ ምናምን ቢጤ እንዲገቡ እናቴም አደረኩ ለወንድሞቼም ለእህቶችም ትናንሽ ነገር ሞካከርኩ አንዳንዱ ተሳካ አንዳንዱ አልተሳካም ሆኖም ግን በተቻለ ደረጃ ያንን ተገላገልኩ በቃ ራሳቸውን ቻሉልኝ ከዛ ወጪው ስቀንስልኝ ወደዚህ ዞርኩ ወደዚህ ስዞር እና ልጅ ወለድን ምናምን አልኩኝ ትልቁ ችግሩ ግን ምንድነው the damage was already done when it came to my relationship that I had with my ex-wife ይሄ ኮንሰልቲንጉ ምናምኑ ሁሉ በጣም ችግር ፈጥሮበት ነበር ትዳራችን ላይ በጣም ብዙ ጥቅጥቅ ውስጥ መግባት አያስፈልግም ያው ፍች ደረስን ፍች ከደረስን በኋላ ልጄን ሳያት የነበረው ያ ኦቲዝም ያልኩን አዲስ ስለነበር ብዙም አይታወቅም ነበር እኔ ራሴ በሚገርም ደረጃ ስለ በሽታው ሪሰርች ያደረኩ ለፋሚሊ ዶክተራችን ምናገራት ነበርኩ ያን ጊዜ እንዲ ነው መደረግ ያለበት ምናምን ይያል ያን ያህል ነው አዲስ የነበረው እና ትራቭል ያደረኩ ከባለቤቴ ጋርም ደግሞ ተፋተን ከኤክስ ዋይፍ ጋር ተፋተን ስለነበረ ብቻዋን እንደዛ መሆኑን ሳየው እንደገና ደግሞ የፋይናንሻል በርደኑ በዛ ላይ የመጣው ከበሽታው ጋር ተያይዞ የመጣው አስቸጋሪ ሲሆንብኝ እንደገና ደግሞ ሪሊ አውሮፕላን ላይ በየሳምንቱ መብረር but I started to get depressed eventually መጀመሪያ it was really fun ተበራለ ይሄ ሺባ ማይል እንደሚባለው ማይሌጅ አኪሙሌት አረጋለው የሆቴል አለኝ የመኪና ኪራይ ሬንታል ካር አለኝ በቃ በየልኩበት አቶ መኮንን መጥቶ ነው ቢዝነስ ክላስ ፈርስት ክላስ ነው አፕግሬድ መደረገው ለምን ማት ማይሌጅ ስለነበረኝ በነገራችን ላይ ኢትዮጵያ 7 ጊዜ ነው ምናምን በነፃ ነው ይበረርኩት በዛ ያንን ማይሌጅ እየተጠቀምኩ ሆቴሉ ካር ሬንታሉ ነበር ከዛ ላይ ደግሞ ከሰኞ እስከ ሐሙስ በካምፓኒ ካርድ ነበር ምበላው በፈለኩት ምግብ ቤት ሄጄ ቻርጅ ነው የሚደረገው እና በቃ ደስ የሚል ኖሮ ነበር ግን በኋላ it started depressing me really በጤናዬም ወፍረቱም ምንም እየመጣ ከዛ በላይ በቤተሰብ ላይ ሳደርገው የነበረው ያመጣው ተጽዕኖም really ዲፕረስ ያደረገ ይመጣና አይ እድሜም ደግሞ ትንሽ እየገፋ መጣ እንግዲህ ሪሜምበር እኔ እዚህ አሜሪካ ስገባ 24 አመት የነበረ ዩኒቨርሲቲ ተምሬ ሲጨርስ እዛ አብሮኝ የሚማሩት እኮ አቶ መኮንን እርሶኮ ሙዚየም ነው መቀመጥ የነበረበትኛ ጎረምሳ ጋዚ ምን ያረጋሉ ይልኝ ነበር ወደ 29 ምናምን ወደ 30 ደርሼ ነበር ግራጁዌት ሳደር እና እንግዲህ አሜሪካን ፈረንጆቹ በትክክል የሄዱት በ21 በ22 ነው ዩኒቨርሲቲ የሚጨርሱት እንደምታውቀው እኔ በ30 ነው የጨረስኩት ከዛ በኋላ እንግዲህ አንድ 5 አመት 7 አመት ሰራ እንግዲህ 35 37 እየሆንኩ መጣውና ወደ 40 እየተጠጋው ስለነበረ አይ የነገር እንግዲህ ቢበቃ ይሻላል ብዬ ነው ወደዛ ሄድኩ በጣም አመሰግናለሁ እስቲ ወደ ማይክሮሶፍት አይ ኖ ቀደም ስለ አክሰንቸር ስታወራን ማይክሮሶፍት ጋር የሆነ ኮኔክሽን እንደፈጠርክና በአንተም ደግሞ ባህሪ ከሰዎች ጋር ያለ ኮሙኒኬሽን ያንን ፐርሲስት ልታረጋው እንደምትችል ገምቼ ነበርና ቀደም ነካክተዋል እስቲ
ወደ ማይክሮሶፍት እንግዲህ ለምን እንደመረጥከው አውቀናል። አንደኛው ወርክ ላይፍ ባላንስ እና ከፋሚሊ ጋር ያለውን ከልጅ ያለውን ፕሮቴክሽን እንዴት እንደምታገኝ አውቃለሁ ኦሬዲ እዛ ብትገባ። ከዛ በተጨማሪ ግን እንደ ካምፓኒ ምን አይነት ነገሮችን አየህና ወደዛ ሙባረክ? በጣም ጥሩ ጥያቄ ነው። በመጀመሪያ ደረጃ ትልቅ ፈተና ነበር ለኔ ሰራተኛ ሆኖ ተቀጥሮ መስራት። ያን ማለት ምንድነው? ከኮንሰልቲንግ ጋር ሲወዳደር consulting by the nature of its business ትሄዳለህ፣ ለጊዜው ነው የምትሄደው፣ ኤክስፐርት ነው በዚህ ጉዳይ ላይ ነው ተብለህ የምትመጣው ኤክስፐርት እና አይደለም ሌላ ጉዳይ ነው። ግን ተብለህ እዛ ትሄዳለህ፣ ፖለቲካ ውስጥ አትገባም። እነሱም ራሳቸው የምትሰራላቸው ሰዎችም ደስ ይላቸዋል። ለምን ነገሩ ትክክል ቢሄድ ደስ ይላቸዋል፣ ቢበላሽም they have someone to blame። እኛ ኮንሰልታንት አምጥተናል ኮንሰልታንት ያበላሸው ለማለት ስለሚመቻቸው ብዙ ማያስቸግሩህም። አንተም ታውቃለህ ለ3 ወር ለ6 ወር ነው እዛም ትሄደው ሰርተህ ትወጣለህ። የኮንትራክት ስራ ማለት ነው። እና ብዙ ነገር አይጠይቅም ነበር። you just go there, get whatever you need to get done and then you move on, right? So there wasn't really a need, if you will, I should say, much need for you to really develop any kind of skill other than that specific professional skill. ማይክሮሶፍት በመገባበት ጊዜ ግን በቃ it's a corporate company ተቀጣሪ ነህ። በጣም ብዙ ፈተና አጋጠመኝ እዛ ገብቼ። ስለሱ በኋላ ትንሽ ተከስተከስ አደርገዋለሁ። ዋናው ነገር ግን አገባቡ ምንድነው? ያው በዛ ባልኩ ደረጃ ድሮ አሁን ቫይስ ፕሬዚዳንት የሆነ ሰው ያለ ያን ጊዜ የኔ አለቃ ነበረ። ለሱ ስነግረው እኔ እንደዚህ ነው እንደዚህ አይነት ሁኔታ ላይ ነው ያለውትና ኮንሰልቲንግ ሰልችቶኛል፣ ማይክሮሶፍት መጥቼ መስራት ፈልጋለሁ ስለው አብረን ያን ጊዜ በዛ በቮሊዩም ላይሰንሲንጉ በኢንተርኔቱ ምናምን ፕሮጀክት ማኔጀር የሆነ ሰክተን ስለነበር ምን ችግር አለውና እነኚህ ስራዎች አሉ መርጠህ ውሰድ አንዱን አለኝ። እሺ አልኩኝ። ሳየው አንዱ ጥሩ ሆኖ ያገኘሁት አነሳሁት። ጥሩ ሆኖ ያገኘሁት ደግሞ ለምንድን ነው ያልከኝ እንደሆነ አንድ ሰው ከአንድ ቦታ ወደ አንድ ቦታ ስራ ሲቀይር 3 ነገሮች ማጤን አለበት ብዬ አምናለሁ። 3 ነገሮች ማጤን ያለባቸው ምንድናቸው? አንደኛው ቴክኖሎጂው ነው። ከምን አይነት ቴክኖሎጂ ነው ያለው ወደ ምን አይነት ቴክኖሎጂ ነው የሚሄደው የሚለው። ሌላው ካምፓኒ ወይም ቲም ወይ ኦርጋናይዜሽን ነው። ከምን ኦርጋናይዜሽን ከምን አይነት ካልቸር ከምን አይነት ቲም ወደ ምንድነው የሚሄደው ነው። ሶስተኛው ዲሲፕሊኑ ነው። ሶፍትዌር ፕሮግራመር ነኝ፣ ቴስተር ነኝ፣ ፕሮዳክት ማኔጀር ነኝ፣ ፕሮግራም ማኔጀር ነኝ፣ ምንድነኝ የት ነው ያለሁት የት ነው የሚሄደው ነው። እነኚህ 3ቱ ነገሮች ኦርጋናይዜሽኑ፣ ቴክኖሎጂው and ዲሲፕሊኑ 3ቱ ባንዴ መቀየር ማለት ዲዛስተር ነው። ለምሳሌ አሁን እኔ ማይክሮሶፍት ነው ያለሁት፣ ሳይበር ሴኩሪቲ ኢንጂነሪንግ ውስጥ ነው ያለሁት፣ ብዙ ጊዜ በፕሮዳክት ማኔጅመንት ላይ ነው ያለሁት። ማይክሮሶፍት is the organization, cyber security is technology and the discipline is product management. ጉግል ሄጄ ሰርች ቴክኖሎጂ ውስጥ ገብቼ አልጎሪዝም ኢንጂነር ስራ መውሰድ ዲዛስተር። ገብቷል አባባሌ? ስለዚህ ማድረግ ያለብህ you can only think of these as 3 dials, right? volume ከፍ ዝቅ እንደምታረገው ተርን የምታረጋቸው ዳያሎች አርገታይና they are not switch on off የምታረጋቸው ሳይሆን ተርን የምታረጋቸው ዳያሎች ናቸው። So if you go to a different company, that means you're completely turning the organization dial. Then ከጉግል እኔ በሄዳው ሳይበር ሴኩሪቲ ፕሮዳክት ማኔጅመንት ካልሆነ ሌላ ስራ አልወስድ። ለምን በፕሮዳክት በሳይበር ሴኩሪቲ እና ፕሮዳክት ማኔጅመንት በጣም ሰክሰስፉል ሆናለሁ ስለማውቀው፣ ግን ጉግልን ለመማር ካልቸሩን ለማጥናት ሰው ለመተዋወቅ ጊዜ ይሰጠኛል while I deliver impact። ገብቷል አባባሌ?
ማይክሮሶፍት ከቆየው ግን ሳይበር ሴኩሪቲ ውስጥ ከቆየው ከፕሮዳክት ማኔጅመንት ሶፍትዌር ኢንጂኒሪንግ መሄድ ይችላል ለምን ማይክሮሶፍት ነው ሳይበር ሴኩሪቲ ነው ብዙም ለውጥ የለም ግን አሁን ፕሮዳክት ማኔጅመንት ማድረግ ሰልችቶኛል I want to get down to the code because I want to get back to coding and software programming or software engineering ማለት ለምን I am a known commodity ያውቁኛል ቴክኖሎጂውን እንደማውቀው ያውቃሉ እቺን ለየት ያለችውን ነገር እስከማር ጊዜ እድል ይሰጡኛል ገብቷል ባለ እንደዚህ አይነት ነገር ማሰብ ለወደፊቱ የተላችሁ ሰው ተቀይሩ ምናምን ጥሩ ነው just think of these three dials and change one at a time so with the Microsoft said I said okay you know what is it really Microsoft that is doing that's related to what I am doing biyasasevo የሆነ ሰርቪስ ኦርጋናይዜሽን ውስጥ ማይክሮሶፍት ራሱ የኮንሰልቲንግ አርም አለው እዛ ውስጥ ፕሪሚየር ፊልድ ኢንጂነሪንግ የሚባል ኦርጋናይዜሽን ነበረ ይሄ ፕሪሚየር ፊልድ ኢንጂነሪንግ የሚያደርገው ምንድነው there are these enterprises that have enterprise support agreement with Microsoft software ምናምን ይገዙና ማይክሮሶፍት ኢንጂነር ሰፖርት እንዲያደርጋቸው ዴዲኬትድ ሰፖርት ያለው ኮንትራክት ያላቸው ካምፓኒዎች አሉና ለነኛ ሰርቪስ የሚሰጥ የኢንጂነሪንግ ግሩፕ ነበረ እና ይሄ ኢንጂነሪንግ ግሩፕ ሪአክቲቭ ነው in a sense that when for example Bank of America has some incident these engineers will fly if need be fix the problem and fly back so የኔ ኃላፊነት ምንድነበር to find a way to optimize this process ነበር and now I said well this is really sounds a very interesting problem so reactive ስለሆነ service impact አለው customer satisfaction impact allo cost allo so how do you optimize this so as I had coin so the first thing that I needed to do was really to understand the history of incidents what kind of incidents were happening that required an engineer to fly to a customer site to fix these incidents and what did the engineer do to fix it and what was the root cause of these problems right so data analysis a root cause data on go to analyze maragana to find a pattern what were really common repeatable problems that customers were having that required an engineer to fly to the site and fix it and come back right so once you have some kind of pattern and some kind of trend then you say okay you know what I think we're up to something here then you work with the field engineers the product teams and this and that and say okay you know what how can we proactively prevent these incidents from happening again right so all you do is just go define what the best things to do are let's say registry key configuration corner some kind of setting corner some kind of redundancy resiliency architecture change ምናም ማድረግ ያለበት ከሆነ ያንን ሁሉ ታጣናና okay these are really the kind of things that they need to do to prevent this from happening again at least to minimize at the rate that it will happen or to minimize the chances that it will happen ተላለ ከዛ በኋላ okay እነኚህ ነው የሚደረጉት then you have to go inventory and interrogate right መጀመሪያ automated አድርገ ፕሮግራም ጽፈ how many of these things can I automate registry key corner configuration corner whatever corner you can actually write a program to collect all those configurations bring them and compare them with your best recommended settings and then wherever there is a deviation you can generate a report saying hey you know here configuration is 0 it needs to be 1 this log size is 500 megabyte it has to be a gigabyte whatever recommendation you do then the customer can fix it or your engineers can fix it for them right ይሄንን በማድረግ የመጀመሪያው ስራዬ ማይክሮሶፍት ውስጥ ለ5 አመት የሰራሁት ይሄ ስራ ነው we actually managed to reduce impactful severe or live site incidents or major incidents by 40% generated over $100 million for Microsoft by making engineers proactive. So remember, engineers ቁጭ ብለው incident ሲሆን ተጣርተው ነበር የሚሄዱት አይደል? አሁን ግን what we did was we actually sent engineers to a customer site proactively to assess the environment, generate the report and fix the problems proactively and then we charged the customer $10,000 for that engagement. Through that, we generated about $100 million
reduced Microsoft customer incidents, major incidents by 40%. And so on and so forth. So that's the project that I did first, mostly in the Kotlinish technology. So I had to write some of this program that actually did the interrogation of the systems, right? Collection of the data, and C# it's Afcoin. Landed like Microsoft Windows clustering system. Actually, I was the only person. I was the program manager, I was the product manager, I was the software developer, I was the tester, and I was the support person because we needed to get it going initially until we hired people. So that's what I did. ብዙ ሳወራ ረሳሁት ጥያቄ ምንድን ነበር? እሺ አይ በጣም ጥሩ ነገር ነው የነገርከን። ወደ ውስጥ ገብተሃል እንደውም በጥሩ አድርገህ ነው እየነገርከን ያለውና እንደውም ስለጀመርከው ወደዛ እሄዳለሁ። መጀመሪያ የጠየቁ ጥያቄ በርግጥ እንዴት ኮኔክትድ ሆንክ ከነዚህ ከማይክሮሶፍት ከነበሩት ኮኔክሽኖች አክሰንቸር ያለ ክሬት ካረካቸው እንዴት ገባ? ባይ ዘ ወይ እሱ ደግሞ ሌላ ነጥብ ያስታውሰኛል። አይ ቲንክ በኋላ ታመጣዋለህ ብዬ እየጠበቅኩ ነው። ማይክሮሶፍት ሰው እንዴት ኮኔክት ማድረግ ይችላል፣ እንዴት ስራ ማግኘት ይችላል የሚለውን በኋላ እናወራለን። በዛ ጊዜ ግን እኔ ያገኘሁት it's just a personal network, a personal connection እንዳልኩ አንደርሰንም ኮንሰልቲንግ ስገባ ታክሲ ያገኘውን ሰውዬ ነው። እዚህ ማይክሮሶፍትም ስመጣ ድሮ ሲያሰራኝ የነበረው ማኔጀር ነው። በኋላ ግን ማይክሮሶፍት ከገባ በኋላ ስራ መቀየር ስፈልግ በጣም ብዙ ፈተና አጋጥሞኝ ነበረ። ምናምን እንዴት ነው ምናምን የሚለውን በደንብ ጠይቀኝና በሱ መግባት እንችላለን። ሰውስ እንዴት ማይክሮ ማግኘት ይችላል የሚለው። እሺ ወደ ፖዚሽኖችን እንምጣ። አክሰንቸር እንደማቀው ብዙ ሀቶችን ማድረግ አለብህ። እንደ ፕሮጀክት ሜምበር ስትሆን you don't have any kind of title. አንዳንዴ የተሰጠህን ፕሮጀክት እንደምንም ሆነ መስራት አለብህ። እንደ ሊደርም እንደ ማኔጀርም እንደ ዴቨሎፐርም እንደ ኪዌም እንደ ሁሉም ነገር ሆነ። እሱ ነው የረዳህ ማይክሮሶፍት ስገባ ይሄንን ባንዴ ነገሮች እንድትሰራ የመጀመሪያ ፕሮጀክት ላይ? There is no question about that. The consulting industry affords you the opportunity to be versatile. Really. እኔ consulting መስራቴን by the way ልጄ ሄዶ ሲለኝ አይሆንም ብየው ነበር። ለምን? ኢንተርንሺፕ ፋይናንሻል ኢንዱስትሪ ብሮከሬጅ ፈርም ሰርቶ ስለነበረ እና እኔ ሳየው በፋይናንስ ጉዳይ የኛም ማህበረሰብ የጥቁሩም ማህበረሰብ የአፍሪካዊ ማህበረሰብ ብዙ ዕውቀት የለውም የሚያገለግለውም የለምና ብሮከሬጅ ፈርሞቹ ፋይናንሻል ብሮከሬጅ ፈርምስ ውስጥ ግባ ብዬ በጣም ለምኜው ነበር። እምቢ አለኝ። ግን ኮንሰልቲንግ መግባቱን በጣም ነው የሚደግፈው። ለምን? ኮንሰልቲንግ ስትገባ ቅድም ያልኩህ ነው። አሁንም ተፈ የዚህ አገር የትምህርት ስርዓት የሚያስተምርህ የመማር ፍላጎት እንዲኖርህና የመማር ችሎታህን እንድታዳብር የሚያደርገውን ያህል የኮንሰልቲንግ ኢንዱስትሪው ደግሞ የሚሰጥህ ፕላትፎርም and opportunity is the resources. Really, you have all the resources that you need, all the experts that you need there. All you need to do is just be able to learn. Don't be fixed minded. ይሄ growth minded in mindset and fixed mindset ምንለዋል። አንዳንዱ ኢትዮጵያ ውስጥ አሁን ፊዚክስ ከተማረ ወይ ኬሚስትሪ ከተማረ ፊዚክስ ተማሪ ነኝ ኬሚስትሪ ነኝ ላብራቶሪም እኮ ገብቶ አያውቅም። አንዳንድ ጊዜ ኬሚስትሪ ተማሪ ነኝ ይላል። ግን ኬሚስትሪ ብቻ ኬሚስትሪ ሌላ ነገር ስጠይቀው አይ እሱንም አላውቀውም እሱንም አልተማርኩም አልደረሰበትም እሱ ቻፕተር የት ላይ ነው ያለን የሚል ኮመን ሴንስ ጥያቄ ኦሮሞ ኮመን ሴንስ እንቀቡ ይላሉ። እና ኮመን ሴንስ ማዳበር እንደዚህ መሰረታዊ ያሉ ጽንሰ ሐሳቦችን ማወቅ ካደረክና የመማር ፍላጎቱ ካለ you can learn anything within a short period of time and be considered an expert. Well, I'll tell you this and I'll shut up really. አሁን አንተ የፈለከውን ሰው ሰምጥራ በአለም ላይ በሆነ ሙያ የምታደንቀውና ችሎታ የምታደንቀውን ሰው ጥራልኝ ብትፈልግ የፈለከውን ሰው well አንዳንዱ ሰው ለምሳሌ ቢል ጌትስ ሊል ይችላል። ቢል ጌትስ የታወቀ ሰው ስለሆነ ኤለን ማስክ ሊል ይችላል። የፈለከውን ሰው ጥራ። ይሄ የጠራው ሰውዬ ከጥቂት አመታት በፊት ይሄንን አሁን እንደ ኤክስፐርትነት የታወቀበትን ነገር ያውቀው ነበር? አብሮ ተወልዷል? አብሮ ተፈጥሯል? This individual that you're talking about at some point in his life or her life
got interested about a certain subject matter. They had the resources available to learn about it, and they learned it, and eventually became an expert. Isn't that the truth? ስለዚህ ማንኛውም ሰው ፍላጎቱ ካለው እና ሪሶርሱ ካለው በነገራችን ላይ ትንሽ እንደው ለመናገር ያህል እኛ ጥቁሮቹ በተቀላላ ለመናገር ያህል እዚህ ደረጃ ላይ እኮ ያለ ነው we have been deprived of resources purposefully, deliberately, by design. ነጮቹ እኮ ጥቁሮቹን ወደ ኋላ እኮ እንድንቀር የሚያደርጉ ሪሶርስ deprive በማድረግ እኮ ነው. If you don't have a resource, you cannot learn. At some point, they by law, for example in America, prevented blacks not to go to school and learn. ያ ከቀረ በኋላ ደግሞ ያ በህግ ሲቀር ደግሞ ሪሶርስ ነው ዲፕራይቭ የሚያደርጉ እኮ እንዳትማር ሪሶርሱ ካለህና የመማሩ ፍላጎቱ ካለህ እኮ ተምረህ ኤክስፐርት የማትሆንበት ጉዳይ የለም ስለዚህ consulting industry የሚሰጥ ያ ነው as a matter of fact young people new graduates if they have an opportunity it's really a good environment to go to so that you can find yourself in a sense you can find something that you're very passionate about right for example እንዳልኩ የተለያየ ነገር ስለሚያቀርብልህ consulting software engineering የሚሆን product management የሚሆን just simply business analysis የሚሆን ከፋይናንሻል ኢንደስትሪ የሚሆን ከሄልዝ ኬር ኢንደስትሪ የሚሆን ከምንም የተለያየ ቦታ ስለሚያቀርቡልህ አንደኛውን ኢንደስትሪ መርጠህ አንደኛውን ነገር መርጠህ more focus ለማድረግ ስለሚረዳ እኔ እዛ መስራቴ ባህል እንዳውቅ ቋንቋ እንዳዳብር የተለያዩ ኢንደስትሪዎችን እንዳይ ሰፋ ያለ ዕውቀት እንዲኖረኝ በጣም ረድቶኛልና ማይክሮሶፍት መጥቼ ስራ እንድገባ ያ by the way ያ የድሮ አለቃዬ መርጠህ ወሰድ ያለኝም ያንን ስላወቀ ነው የትኛውንም ስራ ቢሆን like spreadsheet እኮ ነው like ወደ 80 ነው 90 ስራዎች እኮ ልኮ ነው የትኛው ይሻላል ያለኝና ያንንም እንዳረግ እሱም ራሱ የፈቀደልኝና እድሉንም የሰጠኝ እንደዛ አይነት ችሎታ በዛ አዳብሯል ብሎ ስላመነ በጣም አመሰግናለሁ ስለዚህ አሁን ወደ ማይክሮሶፍት ወደ ቀጣይ ሮሎች ወደ ገብተሃልና ወደ ሊደርሺፕ ወደ ዳይሬክተር ኦን ፕሪንሲፓል ኦን ከዛ ዳይሬክተር ኦን አሁን ደግሞ ሲኒየር ዳይሬክተር ነህ እንግዲህ ቀደም ትንሽ ነካርገዋል ክላሽ ያረገብህ ወይ ደግሞ ከሰዎች ጋር ከፖዚሽኖችን ስቀይር ወደ ሌላ ቦታ ሙቭ ማድረግ ስትፈልግ ዊዝን ማይክሮሶፍት የተፈጠሩ ነገሮች አሉ ምናልባት ስለነሱ ኢን ጀነራል ልናወራ እንችላለን ወደ ሊደርሺፕ ላደሩ ስትገባ እንደምንድን ነው አንተ ቻሌንጅ የተደረከው አንደኛ ዴቨሎፐር like entirely career-ን ዴቨሎፐር ሆነ አይደለም ቢልድ ያረከው ግን ዴቨሎፐር መሆንሃል ሌሎችንም ሮሎች አብረ ሰርታልና በየትኛው ሮል ላይ ነው ሞር ቻሌንጅ የገጠመ እንደ ዴቨሎፐር ሆነ ሲሰራ ነው እንደ on the ground ሆነ ሲሰራ ነው ወይስ ወደ ሊደርሺፕ ሙቭ ስታረግ ሞር ቻሌንጅ የገጠመ ምናልባት እሱም እናወራ አጭሩ መልስ ሊደርሺፕ ላይ ነው ሰፋ ያለው መልስ ያው መቼም አሁን ሳይገባ አይቀርም አቶ መኮንን መድረክ ከሰጣቸው መተርተር ነው very welcome ማር ስለሆነ በጣም ትልቅ ፈተና ያለው ማኔጅመንት እና ሊደርሺፕ ነው ይሄ ደግሞ አንዱ ትልቁ ያገሬ ልጆች really ይማሩበታል ብዬ የማስበው ጉዳይ ነው ሊደርሺፑ ነው የሁሉ ነገር ቁልፍ ነገሩ ምን አይነት ሊደርሺፕ ምን አይነት ችሎታ ምን አይነት ባህሪ የሚለው በጣም ወሳኝ ነው ለዚህም ነው በአሁኑ ሰዓት ችሎታው ሳያንሰን በችሎታ ደረጃ እንኳን ምናልባት የተሻለ ብቃት ያያለ ብዙ የኛ አካባቢ ሰዎች አመራር ቦታ ላይ የማይታዩት ይሄን ደግሞ በማስረጃ ለማስደገፍ ያህል ብዙዎቻችንኛ ስናድግ የድላችንና ያጋጣሚ ጉዳይ ሆኖ እያየናቸው የምናድገው መሪዎች በተወሰነ ደረጃ ይቀርጹናል እያየናቸው ያደግናቸው መሪዎች ማን ናቸው ያልክ እንደሆነ የፖለቲካ መሪዎችን ነው የቀበሌ ስራ አስኪያጆችን ነው ባለስልጣኖችን ነው ግፋቢልም ደግሞ አልፎ ተርፎ ቤተሰቦቻችን አባታችን ነው
እንግዲህ ያው ይቅርታ ይደረግልኝና እኔ ብዙ ጊዜ ማወራው ትንሽ የቆየው ሊሆን ይችላል በአሁኑ ሰዓት ያለው የኢትዮጵያ ሁኔታ ትንሽ የተቀየረ ሊሆን ይችላል አንዳንዱ ደግሞ እንዳውም የባሰ ሊሆን ይችላል እንግዲህ ስለኔ ታሪክ ስለምናወራ ብዬ ነው እኔ ሳድግ ያየሁት የአመራር ሁኔታ ማዘዝ ነው ማመናጨቅ ነው በጥፊ መማታት ነው የቤት ሰራተኛንም በጥፊ መማታት ነው መስሪያ ቤትም ያሉትን ሴቶችን መሳደብ ነው አራስ ማድረግ ነው የቀበሌው ባለስልጣን ሲፈልገው ማሰር ነው ፖሊሱ ሲፈልግህ በጥፊ መደብደብ ነው አባትን ቢሆን ልትናገር ስትዘባ አንተ ኩታራ እዛው ድገባ ደሞ ትልቅ ሰው ጋር እንዴት ታወራለህ ነው እሳቸው ቁጡ ናቸው ኃይለኛ ናቸው ነው የሃይማኖት ወሪውም ቄሱም እንደው በስብክናው ምናምን ደረጃ ነው እንጂ ተፈርቶ ነው እግራቸው ተስሞ ነው በቃ እንደዚህ አይነት ኮማንድ ኤንድ ኮንትሮል የሆነ አለቃ ከሆን ካንተ መወነን መወጠር መሬት ጠበበኝ ማለት በሹፌር መሄድ መግባት ማሰገድ አዋቂ ናቸው እሳቸው ተብለህ አዋቂ ነህ እየተባልክ ዝም ብለህ መተርተር መተርጀግ ማን አለብኝ ማለት ነው እንጂ ሌላ አይነት የአመራር ሁኔታና ስነ ምግባር አይቻላደኩ ያ ትልቅ ተጽዕኖ ፈጥሮብኛል እኔ ለምን in my formative years እያደኩ ያለው ነው ያን ነገር ያየሁት ቀደም ትንሽም ባይ የመጣ ነገሩን ትቸው ነው እንጂ እኛ በመናድግበት ጊዜ በዛ ጊዜ የነበረው የፖለቲካ ሁኔታ የፈጠረው ችግር መንግስት እኮ የመንግስት ወታደር የሚባለውም ተቃዋሚ የምትለውም እኮ ሰው ዝም ብሎ መንግስት ለምሳሌ በመኪና በሰፈራችን መኪና እየነዳ ካላሽንኮቭ በመስኮት አውጥቶ ዝም ብሎ እኮ ሰው እየገደለ ይሄድ ነበር እኮ ይሄ ድራይቭ ባይ ሹቲንግ እንደሚባለው እና ሰው ይሞት ነበር ሰው ተገሎ ቶርች ተደርጎ ተገሎ ሬሳው ለ12 ሰዓት እኮ መንገድ ላይ ተጥሎ ቤተሰቡ እንዳያለቅስ እየተደበደበ ባንዳንድ ሁኔታም ቤተሰቡ ሬሳ አይሰጠውም እየተወሰደ እንትን ያለኛ ህፃን ሆነን ትምህርት ቤት ስንሄድ እኮ ሬሳ ያያለፍን ነበር ምን ሄደው እኮ ራስንት መከራ ነው ያሳለፍነው ብቻ እዛ ላይ መሄዱ አያስፈልግም እንጂ እና ብዙ አይነት ስቃይ ስላየን ያንን ደግሞ የሚያደርጉት መሪ የምንላቸው ሰዎች ናቸው ጥያቄ ሲጠይቁ ይሄ ነገር አልገባኝም እስኪ አስረዱኝ እዚህ ላይ ምናልባት ተሳስቼ ሊሆን ይችላል ይሄ ነገር እንዲህ ይቀየር አይ ይሄ ነገር እኛ እናውቀው ምስኪኑና ነገሩ እንዴት ነው የሚሰራ የሚሉ መሪዎች አይተና እናውቀው ይሄ ነገር እንኳን ትክክል አይሆንም እስቲ ወይ ታሰብበት ካልክ ትገደላለህ ትታሰራለህ እንደዚህ አይነት ነው የሰራም ጉዳይ የሚባለው ራሱ በብዛት የመንግስት መስሪያ ቤት ነው የመንግስት መስሪያ ቤት ነው ቀጣሪው የመንግስት መስሪያ ቤት ደግሞ አለቃ እንደ እግዚአብሔር ተፈርቶ ነው የግል ሁኔታ እንኳን ከሰራ ያው የቤት ሰራተኛ ነው የምትሆነው በጥፊ እየተደበደብክ ነው ያው አሰሪው ከመስሪያ ቤቱ አቢዩስ ሲደረግ ይውላል ህቤቱ ሲመጣ ደግሞ ሰራተኛውን አቢዩስ ያደርጋል በተዋረድ የግል ንግድም ቦታ ከገባ ባለቤቲቱ ወይ ባለቤትየው በዘልማድ በመናምን ገንዘብ አግኝተው ንግድ የጀመሩ ሰዎች ናቸው እንጂ ሪሊ አመራር ችሎታ ኖሯቸው ንግዱን አውቀውት አይደለም እናቴ ለምሳሌ እኛን ያሳደገችን ጎንደር ውስጥ ቡና ቤት ከፍታ ነው እናቴ ማንበብና መጻፍም አትችልም ግን ቡና ቤት ለ40 አመት አካሄዳለች እኛን ያሳደገችው እንደዛ አርጋ ነው እና የግል ተቋሞችን በመትገባበት ጊዜ ሀብታሞቹ ያው ሲያመናጭቆ ሲፈልጉ ሲያባረሩ ነው አንዳንዱም ደግሞ ባለሙያውም ገብቶ ኤኩቲ ኦነርሺፕ ምናምን ስለሌለው ሲሰርቅም ምን ሲልም ሲቀናም ሲመቀኝም ነው የሚውል እና እንደዚህ አይነት ሁኔታ ስላደግን አሜሪካን ሀገር መጥተን ኮርፖሬት ውስጥ ስንሰራ ትልቅ ፈተና ነው የሚያጋጥመው መጀመሪያ አካባቢ በተራ ኢንዲቪጁዋል ኮንትሪቢዩተር በነበርኩበት ጊዜ ቀላል ነው Mekonnen gets shit done ነው በቃ Mekonnen give him something to do he will get it done ነው እኔ ደግሞ የፈለገ ነገር ይመጣል ሰራታለሁ የሚሰራ ፕሮግራሚንግ ምንም ይሁን ብቻ ደም ተፍተህ ትሰራለህ ተዛ ገንዘብን ትቀበላለህ ወዲያ ትሄዳለህ እኔም ፈረንካውን መቁጠር ነው እንጂ ሌላ ብዙ ችግር የለም በኋላ ግን
እኔ ራሴ ማኔጅ የማረ ማን ነው እኔ ራሴ ጋር አብረው ሲሰሩ የነበሩ መጀመሪያ ማኔጀር ሰውን ማኔጅ ሳረጋቸው የነበሩ አዳዲስ የተቀጠሩ ሰዎች ከኔ በላይ የሆኑ እየሄዱ መጡ። ድሮ የማውቃቸው አብሬያቸው ስራ የጀመርኩ ምናምን በጣም እያደጉ ሲሄዱ እንዴት ነው ይሄ ነገር ምንድነው ነገሩ እላለሁ። እና ያው ማኔጀሮች ጋር ሄጄ ስነጋገር Mekonnen, you have a blind spot, you don't show up, or some people think that you're disrespectful, some people really have a hard time working with you, blah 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 ይሉኛል። እንዴት ነው ይሄ ነገር ብለው ይጽፉታል ሪቪው ላይ እኔ አየውና you know what it's because of my accent. It is because I am black. It may be because I have a deep voice. I have a loud voice. So I was just simply externalizing the problem. ገብቷል አባባሌ ችግሩን ሲነግረኝ ሰዎቹ እንደዚህ ይላሉ እንደዚህ ነው ጎበዝ ነህ ትሰራለህ ታታሪ ነህ ይላሉ ግን አንዳንድ ጊዜ ፑሺ ነህ ይላሉ ዲማንዲንግ ነህ ይላሉ ኦቨርቤሪንግ ነህ ይላሉ ዲስሪስፔክትፉል ነህ ይላሉና Mekonnen what's going on today well it's because you know what በቃ always finding excuse externalizing the problem እነሱ ናቸው የነሱ ነው ችግሩ እኔ አይደለሁም ምናምን ይያልኩ ቆየው መጨረሻ ላይ ግን ትዝ ይለኛል የሆነ ፕሪንሲፓል ሌቭል መግባት ፈልጌ በዛ ሰዓት እኔ ይዤው የነበረው ስኮፕ ሪሊ የሲኒየር ዳይሬክተር ስኮፕ ነበር this was 5 years ago just to mention briefly የማይክሮሶፍትን 9 global data center infrastructure service run አረግ ነበር Microsoft 150,000 employees 2,000 applications 120 billion dollar revenue generate የሚያደርግባቸው the whole systems SAP HR performance all these systems run የሚያደርጉበትን infrastructure compute infrastructure storage infrastructure እኔ run አደረገው ነበር globally across 9 data centers I had 220 vendor people from India running all this and I was running a third level incident escalation team I mean it was just a huge scope and this guy wouldn't even promote me from senior to principal and everybody saying Mekonnen is running a huge scope I finally said you know what boss በቀላል እንግሊዝኛ እኔ በሚገባኝ እንግሊዝኛ ንገረኝ ምንድነው ችግሬ እንዴት ነው ሊደር መሆን አትችልም አንተ የምትለኝ አልኩ All right, Mekonnen, I'm finally glad you're asking me that. Well, because you don't show up, you have blind spots. ምናምን ይሄ ዝም ብሎ ስሜቴ እንዳይነካ ብሎ በቃ በቀኔ ነበር የሚነግረኝ እና እኔ ደግሞ I'm a straight shooter, bro. So ንገረኝ ስለው ነገረኝ አቶ Mekonnen አለ አንተ ጥሩ ነህ ታታሪ ነህ ጎበዝ ነህ ሰዎቹ ይወዱሃል ግን አንድ ስራ ስብሰባ ላይ የሆነ ሐሳብ ሲመጣ you shoot them down you immediately go to your solution mode ይሄን ነገር አይቼዋለሁ አውቀዋለሁ እንዲህ ነው ያደረግነው ዝም ብላችሁ እንዲህ አርጉ ለምንድነው ጊዜ የምታባክኑ ትላለ ሌላ ሐሳብ አለ ወይ ሌላ ቀራረብ አለ ወይ ሌላ የተሻለ ነገር አለ ወይ ብለህ አትጠይቅ አታዳምጥ ልክ ገና አንድ ነገር ሲመጣ ወይ አንድ ሐሳብ ሲመጣ ቶሎ ብለህ ተረ ብለህ ተናግረህ okay meeting over let's get back to work ነው የምትለው you don't empathize ሰራተኞች አብረው የሚሰሩ ሰዎች አንዳንድ ችግር ሲኖራቸው ይሄ ስራ አልተሰራም ብለህ ለማማረር ነው እንጂ የምትቸኩለው ይሄ ሰው የስራውን ያቺ ሴት የስራውን ያልሰራችበት ምክንያት ምንድነው ምን አይነት እክል አጋጥሞ ነው የግል ወይስ የስራ ነው ምን ልረዳ እችላለሁ ብለህ አትጠይቅ እርምጃ ለመውሰድ ነው የምትቸኩለው እንደዚህ አይነት ነገሮች ስለምታረግና እንደዚህ አይነት behavior ስላለ ሊደር መሆን አትችልም አንተ you're good to get work done እንጂ ሊደር መሆን አትችልም ለምን ሊደር ማለት ስራ ይሰራ ማለት it was really enlightening ሊደር ስራ አይሰራም ለምን ስራ ለስራ ቢል የስራው ብዛት ስራ ሊያሰራው ስለማይችል ይወድቃል ሊደር ማድረግ ያለበት ለሌላ ሰው ስራ ማሰራት ነው
By providing clarity of purpose and motivating people, you get work done through others. That's what leaders do. And Mekonnen, you don't have it. Rabasma. እድሜ ይስጥልኝ አልኩ እጅ ተነጅነሳው በጣም አመሰግናለሁ እንኳን ነገርከኝ አልኩ ይሄን ነው ለካ ማድረግ የምፈልገው then how can you help me አልኩ how can you help me do that I am willing to work on it because now I know it's my problem I'm going to work on it how can you help me አልኩ okay Mekonnen we love you we are going to invest in you ብሎ ለአለቃው ነግሮ አለቃው ቫይስ ፕሬዚዳንታችን ነው ቫይስ ፕሬዚዳንቱን 10 አመት ሙሉ ኮች የሚያደርገው personal coach ነበረው third party coach በሰዓት $300 የሚከፈለው personal coach ነበረው vice president ለ10 አመት can you believe that እኔ እስከዛ ጊዜ ድረስ almost እንግዲህ 12 አመት ነው ምናምን 15 አመት በኢንዱስትሪው ቆይቼ ሜንቶር ኮች ምናምን የሚባል ሰው ኖሮኝም አያውቅም ይጠቅማል ብዬ ማስቤም አላውቅም self development የሚባል መጽሐፍ ገዝቼ አንብቤም አላውቅም አሁን ይሄ ቪዲዮ ስለሌለው ነው እንጂ ብታየው ያላነበብኳቸው እንኳን 10 መጽሐፎች አሉ እዚህ self development box እድሜ ልኬን አንብቤ አላውቅም አሁን ደግሞ አንብቤ አልጠግበው ያኔ ግን ገባኝ በቃ ይሄ ነው ነገሩ አልኩ ያንን ኮች መኮንን ላንተ በሁለት ሳምንት ለአንድ ሰዓት እስከፈለከው ጊዜ ኮች ያረጋሃል ብሎ አሳይን ተደረገልኝ ያ ሰውዬ የመጣ ኮች ሜንቶር አደረገኝ ለአንድ አመት ከዛ በኋላ ደግሞ ለአንድ አመት የአፍሪካን አሜሪካን ብላክ ቴክኖሎጂ ሊደርሺፕ አካዳሚ ኤግዜኪቲቭ አካዳሚ ሊደርሺፕ ትሬኒንግ ለአንድ አመት $30,000 የሚሆን ገንዘብ ከፍሎ ማይክሮሶፍት ልኮ ደግሞ እዛ ሊደርሺፕ እንድማር አደረገኝ እነኚህን ነገሮች ስማር ሳይ ሶስት ምንስን መሰረታዊ የሆኑ ነገሮች ተማር ሊደርሺፕ ማለት ምንድነው አዘማረፋ ትንሽ ወረቀቶችም ጽፍ ያለው I don't know ዛ ሊንክድኢን ላይ ታቸው እንደሆነ አንዱ አሳይመንቴ የሊደርሺፕ ሁኔታ ስለመጻፍ ስለነበረ ሳቲያን እንደምሳሌ ወስጄ ትንሽ አንዱ 2 ፔጅ እኮ ጽፍ ያለው ዛ ሊንክድኢን ላይ ታት እንደሆነ አላውቅም ስለ ሊደርሺፕ ብዙ ነገር ተማር ያንን ከተማርኩ በኋላ እንዳው ላይ አድማጮቻችን እንዲያውቁት መሰረታዊ የሆኑ ነገሮች በሊደርሺፕ የተማርኳቸው አንደኛ self awareness ነው self awareness ማለት አንተ የምትናገረው ቃል የሚሰማህ ስሜት ከምንድነው የሚመነጨው ለምንድነው እንደዚህ አይነት ስሜት የሚሰማህ የሚያደርገውና እንዴት ማኔጅ ታረጋዋለህ ለምሳሌ መጀመሪያ አካባቢ እንዳልኩ ኮንሰልታንትም ይያለው ምንም ይያለው ሁሉ ጊዜ በማለት በሚቻል ደረጃ ስለ ቴክኖሎጂ የሚያወራ ጥቁር ስብሰባ ላይ ምናምን ላይ እኔ ብቻ ነበር ብዙ ጊዜ እኔ ብቻ ሳወራ ነጮቹ እኔን ስለማያዩኝ አይኔን ስለማያዩኝ ወይ እኔ ቁጭ ብዬ ሌላ ሰው ስለሚጠይቁ እናደድ ነበር ጥቁር ስለሆንኩ ነው እንዴ አክሰንቴ ስላልገባቸው ምን አባታቸው ነው እኔን ማይጠይቁኝ ይያልኩ እና I realized that was my trigger point trigger ያረጋኛል ማለት ነው so you become self aware and manage it because እንደዛ ሰውን ሲያዩ ፈረንጆቹ እንደነገሩ መኮንን ነው የተበሳጨ ይመስላልና next time is Mekonnen coming to the next meeting ይባላል he is invited to do we really need him to be there ይባላል ፈረንጁ ይልና no we'll update him after the fact ይባላል እና ሳላስበው ከስብሰባው ሁሉ እየቀረው መጣው and what is really the self awareness that you need to do within yourself to find and learn and manage how you act and react self awareness is key ሁለተኛው social awareness ለምሳሌ ስብሰባ በመትሄድበት ጊዜ ወይ አንድ ቦታ ላይ ማን ነው ያለው ምን አይነት ሰዎች ነው ያሉት ምን አይነት ስሜት ነው ያላቸው እንዴት ነው ይሄንን ምናገረው ነገር መናገር ያለብኝ ምን አይነት ቃላት መጠቀም አለብኝ አለ መጠቀም አለብኝ ሴቶች አሉ ወይ ጥቁሮች አሉ ወይ ነጮች ፈንጆች አሉ ወይ እዚህ ላይ ለምሳሌ አሁን ብዙ ጊዜ ኢንሲደንት ችግር አጋጥሞ ሲስተም ዳውን ሆኖ ነው ምንሰባሰበው የነበረ ያን ጊዜ you have to make sure that ያን ኢንሲደንት ኮዝ ያደረገው ቲም እና ሰውን እንኳን ብታውቀው እነሱ እንደዚህ እኮ ስላደረጉ ያን ሲስተም ፓች ስላላደረጉት ወይም እኮ የሆነ ቼንጅ ኮ ሪሊዝ አድርጎ ነው እንዲሆነው
ብለህ ከመናገር በጣም መቆጠብ አለብን that's social awareness really አንድ ነገር በመተናገርበት ምን በመትልበት ጊዜ how is it going to impact others and how are they going to react because that's going to determine how successful you're going to be with the purpose that you have for that meeting because አንዳንዱ እንደዛ ካልኩ ዲፌንሲቭ ይሆናል በቃ ችግሩንም ጥፋቱንም ቢያውቀው ታዲያ ምን እንደዚህ ሆኖ ከለኮ እንዲያርቆት ነው ምናምን ብሎ በቃ ችግሩን ውስብስብ አድርጎ እንትን ይልባል it is very critical how you talk about that situation that you have at hand so that other people take responsibility and most importantly go fix the problem so that it doesn't happen again so self awareness social awareness is key the other one is really empathy እውነቴን ነው የምልህ ድሮ የሆነ ነገር ምናምን በዚህ በፖለቲካው በምንም ሲነሳ ታባቱ ዘራፍ እና ተገረ በላው ኢትዮጵያ ምናምን ነው እንጂ ለምንድነው ተፍ እንደዚህ የሚያስበው ለምንድነው አገሩን የሚጠላው ለምንድነው ይሄንን ብሄር በዚህ አይነት ሁኔታ የሚናገረው ኢንኩዚቲቭ ሆኖ ምንም ጃጅመንት ሳይኖር በሳቸው በሰውየው በሴትየዋ ጫማ ሆኖ ችግሩን ለማዳመጥ መሞከር instead of making assumptions and operating based on perceptions አሁን ትልቁ ችግር ስራ ቦታ ምንድነው ገና አንተ ስትመጣ ወይ አንድ ነገር ልታወራ ስትል እንዲያስበው ይሆን እኔንን እንዲያርጎ እሱ ደሞዝ ጭማሪ ያገኘው እሱ ፕሮሞት ሊሆን ይደረግ እንደዚህ ብዙ ነገር perceptions assumptions ማት ነገር አሉ that come to your mind so how can you control that and empathetically listen to others so that you can reach to a better place together ገብቷል እንደዚህ አይነት መሰረታዊ የሆኑ ነገሮችን እንድማር ረዳኝ ይሄ ሜንቶር ኮች መደረጉ ማንበቡ ለዚህ ሁሉ ደግሞ እኔ ራሴ ይሄ ነገር ችግር አለብኝ ብዬ ራሴን ክፍት አድርጌ ችግሬን መፍትሄ ለመፈለግ ያንን እያደረኩ እያለ የማረሳው ነገር ከዚህ ከቫይስ ፕሬዝዳንቱ ጋር ድሮ 220 ሰው ነበረኝ ሃይድራባድ አላልኩምና በአመት 4 ህንድ መላለስ ነበር እና ህንድ ለቢዝነስ ሪቪው ሄደን በአጋጣሚ እኔና ቫይስ ፕሬዝዳንቱ በአንድ መኪና እኔና እሱ ብቻ ወደ ሆቴላችን እየተመለስን ነበርና መኮንን አለኝ you really showed up as an executive today I was very impressed with the way you showed up and you handled yourself አለኝ ይገርማል because in that ስብሰባ ላይ I have become aware right when to keep quiet when to say something and what to say and how to say it and if there is something that's a little bit sensitive then not to say anything at all and then say it at the appropriate place እንደዛ ያለኝ ምክንያት ደግሞ ነግራለሁ አንድ ምሳሌ አንዴ የዚህ የቫይስ ፕሬዝዳንታችን አለቃ ስብሰባ ቁጭ ብሏል የቫይስ ፕሬዝዳንት ቁጭ ብሏል የኔ አለቃ ቁጭ ብሏል እኔ ፕሬዘንቴሽን አደርጋለሁ ፕሬዘንቴሽን የማደርግበት ምክንያት አንድ የሆነ ብዙ ውስጥ መግባት አያስፈልግም አንድ የሆነ ኮምፕላያንስ ቫዮሌሽን ሆኖ ቢግ ዲል ነበር እና ይሄ ነገር ቫዮሌት የተደረገው ለምንድን ነው ተብሎ መኮንን እኔኛ ሲስተሙን ኢንፍራስትራክቸር ሰርቪሱን ራን ማድረገው ነው ያደለው ይሄ ነገር ለእንዴት ቫዮሌት ሊደረግ ቻለ ፌደራል ኮምፕላያንስ ቫዮሌሽን ስለነበረ ሳርብኔስ ኦክስሊ ምናምን ይባላልና ኢንቨስቲጌት አድርጋ አምጣ ተብዬ ኢንቨስቲጌት አድርጌ ለምን እንደሆነ ይዤ ቀርቤያለሁ እነኛ ሀያ አለቃዬ ሁሉም በዛ በኢሜል ሲያወሩ አይ ችግሩ ሊሆን አይችልም ተፈቷል እኮ ተነጋግረን ምናምን ብለዋል እኔ ሄጄ ኢንቨስቲጌት አድርጌ ሩት ኮዙን አግኝቻለሁ አሁን ስብሰባው ላይ ወንድም ይሄማ የሆነው እንደዚህ ነው ሰ አለቃዬና ያለቃ ነው መኮንን ሊሆን አይችልም እሱማ እኛ እኮ ተናግረን እንደዚህ መፍትሄ ሆኖ አላሉ አይ ኖ አልኩኝ ኖ እንደሱ አይደለም እንዴ ምን ማለት ነው ሲሉኝ አዎ እናንተ የምትሉት ይሄኛውን ሲናሪዮ አድሬስ አድርገናል ይሄኛውን ሲናሪዮ ግን የተወሰነ ኮምፕሊኬሽን ስላለው የተወሰነ አውቶሜሽን ስለሚያስፈልገው አልተደረገም half solution ነው እንጂ ያደረግነው ይሄን አላደረግንም ምናምን አለ
Oh, okay. And that's no. Okay, then I said the action item is for me to go work with these other organizations, the security organization, blah blah blah. We're gonna go do this. That's my next step, and I'll report back next month in our MBR. What? Look, ስንወጣ ማኔጀር ጣቱን እየቀሰረ right now in my office ነው ያለኝ። ይሄ ድሮ ነው እኮ ገና እንትን ከማለቴ በፊት ነው። Right now in my office አለና መኮንን አለኝ don't you ever do that to me አለኝ። What did I do? So you shared information that you have identified in public in front of all the stakeholders without letting me know and clearing it with me. You made me look like stupid there. ገብቷል አባባሌ? So እነኚህ ነገሮች አሁን በአሁኑ ጊዜ ቢሆን ኖሮ ወይ ስብሰባው ይተላለፍላለሁ ወይ አለቃዬን ፈልጌ hey by the way half solution ነው እንዲህ ያለው ነው እንዲና how do we tell this story? Would you rather tell it? ለሱ ለራሱ እድል ሰጠው ነበረ. We've been doing some work, boss. We have actually found some corner case, some specific scenario that we didn't think about or that came to light recently, and we're going to work on that. And Mekonnen, can you tell us more? ብሎም ሴታፕ ላይ ያደረገው ይችል ነበር. ገብቷል አባባሌ? እና እንደዚህ arts, we call them soft skills. Soft skills are extremely, I am here to tell you, my brothers and sisters, if you are aspiring to get into a leadership position, much more important and critical than your hard skill, technical knowledge, your soft skills, your communication skills, your interpersonal skills, your empathetic listening, your self-awareness, social awareness are extremely critical. እነሱን ማድረግ ከጀመርኩ በኋላ ነው ክቡርነቱ አሁን በዚህ ደረጃ ላይ ያገኛለሁ ለውታለ። ይሄን አልጠበቅኩም ነበር እውነቱን ለመናገር ግን በጣም ግልጥልጥ ያለ ጨዋታ አይደል እንግዲህ ለማስተማር በጣም ደስ የሚል ጨዋታ ነው እየተጫወትን ያለ ነው። የሚገርምህ በዚህ ሰዓት ሴሽናችን ሁላ ጨርሰናል። ጨዋታ አይደለም ቁም ነገር ማለት ነው። ያው ለማንኛውም በጣም ኢንጆይ ያደረኩት ነው to be honest with you። ኦዲየንስ ጥያቄዎችን እንቀበላለን አሁን እኔ አሁን መልስ ብትሰጠኝ ደስ የሚለኝ ሜንተር መሆን ትችላለህ ወይ? ታይም አለ ወይ? Oh, absolutely. As a matter of fact, again, ያው እንግዲህ ግልጥልጥ ያለ ጨዋታ አይደለም ግልጥልጥ አድርገው ይላል ጎንደር ሰው። ትልቁ ችግሩ ይሄ ባህል አላዳበርንም እኛ። እኔ እንዳልኩ እኔም ራሴ አልነበረኝም። አሁን ማይክሮሶፍት ውስጥ የሚሰሩ ወደ 100 የሚሆኑ ኢትዮጵያውያኖች አሉ። ከ15 ዓመት በፊት ኢትዮጵያን ሰት ማይክሮሶፍት የሚል ግሩፕ አቋቁሜ ብዙ ጊዜ ሪሊ ኦፈር አረጋቸው ነበር። ኦፈር የማረጋቸው እኔ አውቃለሁ ነው ከኔ ተማሩ አይደለም። እኔ ብዙ ስህተት ሰርቻለሁ። መድረስ ከሚገባኝ ደረጃ ላይ ሳልደርስ ቀርቻለሁ። ከኔ ድክመቶች፣ ከኔ ውድቀቶች፣ ከኔ ጥፋቶች ባካችሁ ኑ ተማሩና እንዳትደግሟቸው እያልኩ ለምናለሁ። ሪሊ ሊተራሊ የመለመን ያህል ነው መለመናቸው። ችግሩ ያው ኑሯቸውም ያጣደፋቸውም ይሁን ምናልባት እንዳልኩ እንደኔ ድሮ ይሄ ነገር አይጠቅምም ብዬ እንዳሰብኩት አይጠቅምም ይያሉ ይሁን ብዙም አይቀርቡኝም። 1 2 3 አሉ የሚጠቀሙብኝ። በብዛት ግን አፍሪካውያኖችና ጥቁር አሜሪካኖች ሴቶችና ወንዶች በብዛት ሜንቶር አረጋለሁ። እነሱም ያረጉኛል። በጣም ነው መማረው ከነሱም ጋር እንዲሳደርግ ቅድም መግቢያው ላይ እንዳልኩ እኔ አሁን ትልቁ አላማዬ እንዴት ነው ይሄንን ነገር ለብዙ ሰዎች አካፍዬ በተለይ ለጥቁር ህዝቦች አካፍዬ እኔ ተማርኩትን ያወቅኩን ያጠፋሁትን ጥፋት ተማርኩትን ትምህርት አካፍዬ በብዛት ምትኮች ማፍራት የምችለው የሚለው ነገር በጣም ስለሚያሳስበኝ ቅድሚያ ሰጠዋለሁ። ሌላው ሁለተኛው ነገር ይሄንን የምፈልበት ምክንያት ደግሞ ምንድነው? ይሄ የቴክኖሎጂ ኢንዱስትሪ በጣም ገንዘብ ያለበት ኢንዱስትሪ ነው። በጣም በሚገርማችሁ ደረጃ አሁን የኮሌጅ ግራጁዌት እንኳን ስንቀጥር $100,000 በላይ ነው በአመት ደሞዝ እንኳን የምንሰጠው ሌላውን ሳይጨምር እና እንደዚህ አይነት ነገር ብዙ የኛው ማህበረሰብ ገብቶ ሊጠቀምበት ይገባል። ጥቁሩ ለምን ብዙ ጊዜ ነው ሳስበው
በዓለማችን ያለው ችግር በተለይ በጥቁሩ ህዝቡ ላይ እየደረሰ ያለው ችግር ከድህነት የመነጨ ነው ብያምናለሁ። ለምን ድሮ ቻይና፣ ህንድ፣ ጃፓን፣ አየርላንድ ሁሉ ደሃ ያሉ ሲናቁ ሲረገጡ ሲጥላሉ የነበሩ ማህበረሰቦች ናቸው። አሁን እነሱ ሰውነታቸው አልተቀየረም። የተቀየረው ነገር ቢኖር የኢኮኖሚ ሁኔታቸው ነው። የጥቁርን ህዝብ በዚህ ስቃይ ላይ እንዲኖር የሚያደርገው ትልቁ ምክንያት ኢኮኖሚው ነው። ኢኮኖሚውን ደግሞ ለማሻሻል ቴክኖሎጂው ጥሩ አማራጭ ነው። እየገባን መስራት መጠቀም አለብን ብዬ ስለማምን የፈለገውን ሰው ጊዜ መስዋዕት እያደረኩ ለማካፈል ዝግጁ ነኝ ይላል። እንግዲህ እኔም አፕሊኬሽኔን በቅርብ አስገባለሁ ወደዛ ሜንተርሺፕ ማለት ነው። በጣም አመሰግናለሁ። ዛሬ እንደዚህ እንቆያለን ብዬ አልገመትኩም። በጣም የሚገርም ላይፍ ሌሰን ነው እየወሰድን ያለ ነው። እኔ እንግዲህ ባለፈው ነገር ያለው this is my selfish room ከሰዎች እድል ሰጥተውኝ ለማውራት ፈቃደኛ ከሆኑ ሰዎች መማርበት ሴሽን ነው። በጣም ብዙ ሰዎችም እንደሚጠቀሙበት አምናለሁ። ስለዚህ ወደ ኦዲየንስ ጥያቄ እንሄድና